سبسكرايب لبوتيو لبوتيو جزاك الله خير. ኢንሻአላህ ያው ዛሬ እንደሚታወቀው ቆይታችን ከወንድማሚ ጋራ ነው። በዚህ በሚዲያ በመንገባበት ጊዜ አብዛኛው ጊዜ ያው የገቡና ከታች እስላም ገዳይ ነው እስልምና ጨፍጫፊ ነው ምንዘው ቁርአናቸው ግደሉን የሚለው ያሉ በኮሜንት ነጭን ጥቁር ጥቁሩን ነጭ ወፍራሙን ቀጭን ቀጭኑን ወፍራም ይያሉ የራሱ አሩባት የሰውታ ማሰራለች እንደሚባለው እነሱም ገነዛቢውን ዘንዳ ዛሬ ኢንሻአላህ እስኪ በዚህ ዙሪያ ላይ እንነጋገራለን ማለት ነው። ከኔ ጋር አብሮኝ የሚቆየው ወንድሚ ማሜ ነው። ሰማቻል? እስኪ ድምጽ ይሰማል ብሉኝ። ድምጽ ይሰማል ብሉኝ። ኦኬ ሰማን ሰማን። ኢንሻአላህ ወንድማሚን ላስመጣው እስኪ። በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ። ከላይ ሰላም አለይኩም ላላችሁኝ ሁላችሁም አለይኩም ሰላም ወራህመቱላሂ ወበረካቱ ላላችሁኝ ሁላችሁም አህለን ፊኩም ይያለው። እንደው ክርስቲያን ወገኖቻችንም ሁላችሁንም ሰላም ይያለው። ኢንሻአላህ ያው ፕሮግራሙን ለመከታተል መከሩ ከጥላቻ ከስሜት ወጣችሁ ማለት ነው። ኢንሻአላህ እንደሚማሚን ላስመጣው እስኪ ኢንሻአላህ። እና ያው የዛሬው ፕሮግራማችን ግድያን የሚያዘው ባይብል ነው ወይስ ቁርአን ነው የሚለውን ነው መሰረት አድርገን የምንነጋገረው። እዚህ ሚዲያ ላይ ያው ከገቡ ብዙዎችን ተመልክታችሁ ነገር ከሆነ እናንተ ሙስሊሞች አራጅ ናችሁ፣ ፈላጭ ናችሁ፣ ቆራጭ ናችሁ፣ ቁርአናችሁ የሚያዘው ግድያ ነው ያለው ብዙ ጊዜ በኮሜንት ያልሆነውን እንትን ሲሉ እንመለከታለን። ጉዳዩ ግን የአባይን ለማማ የማይን ለአባይ ስለሆነ በተቃራኒው ስለሆነ ኢንሻአላህ ዛሬ ወለተው ወንድማሜ እንደጀመረላችሁ ያንኑ መድረክ አዘጋጅተን ኢንሻአላህ በዚህ ነገር ላይ ብቀብለናል። ዛሬ ማንንም ተቃውመን ምንም ሳይሆን ከማረጃ አንጻር ምንድነው ያለው ነገር ምንድነው እናታው የሚለውን እንመለከታለን። ሁላችሁም ከጥላቻ ወይንም ከስሜት ከዛቻ ወጣችሁ እርስ በርስ ከመሰዳደብ ወጣችሁ መረጃው ላይ ብቻ ፎከስ አድርጉ። የትኛው ነው እውነተኛው የሚለው እስኪ ምን ላይ ነው እውነት ያለው የሚለው ነገር ማስረጃው ላይ ብቻ ተጽናችሁ ለመከታተልና ለማድመጥ ሞክሩ። ውጣ ሙጢ ትላለች ሄለን። ባለፈው በስድብ አንደኛ ነበረች፣ ዛሬም ቁጥር አንድ ገብታለች። ወረድ ለስድብ ምንም ችግር የለም ሄለን ተከታታይ። ምናልባት በባይብል የምንዋሽ ነገር ከሆነ ምናልባት በክርስትና የምንዋሽ ነገር ከሆነ ምላሽ ትሰጭናለች ኢንሻአላህ። ስለዚህ ተከታታይ ማለት ነው። ኦኬ ወንድማሜ ሰላም ወራህመቱላሂ ወበረካቱ። አህለን ሀቢቢ። አልሐምዱሊላህ። ይሰማል አይደል? አሽራ። አይ ሰማኛል። እና ኢንሻአላህ እስኪ ሰላም በላቸውና ወደ ፕሮግራማችን እንገባለን። አይ ኢንሻአላህ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ሙስሊም ወንድሞቼና እንደም ክርስቲያን እህት ወንድሞች ሁላችሁንም ሰላም ብያለሁ። ወንድማችን ማሜ ጀዛኩም አላህ ኸይር ይሄን መድረካፍተክ በዚህ ጉዳይ ላይ ሐሳቤን እንዳካፍላችሁ ሰላዳችሁ በጣም አመሰግናለሁ። ያው ምን ላይ እንዳላችሁ ባላውቅም ሳስበው ወይንም እንደሰማሁት ከሆነ ግድያ በእውነተኛ ጦርነት ያለው የትኛው ነው? እስልምና ነው ወይስ ቁርአን ላይ ነው ያለው? አለስ ባይብል ላይ ወይም ክርስትና ውስጥ ነው ያለው ወይ በሚለው መስለኛል። አረ ለወንድማችን ለከና ኦኬ። ቁርአን ላይ አምላካችን አላህ ሱብሃነሁ ወተዓላ በግልጽ ደረጃ በቁርአን ላይ ያስቀመጠው ነገር አለ። ማንንም ሰው ያለ ጥፋቱ መገደል እንደሌለበት ተቀምጧል። በጣም በሚገርማችሁ ይሄ ነገር አዋጅ የወጣው መቼ ነው ከተባለ ገና ወንድማማቾች በተገደሉበት ጊዜ ነበር። በሱረቱ ማይዳ ምዕራፍ 5 ቁጥር 32 አካባቢ ላይ ተቀመጠው ላይ አባ ወንድም ለወንድም ተገለዋል በሚያቀርቡት ቁርባን የተነሳ ማለት ነው። ከዛን ጊዜ ጀምሮ አምላካችን አላህ ሱብሃነሁ ወተዓላ የሰው ልጆችን ያለ ጥፋቱ በግለትን ያላመጣችን ነፍስን የገደለ የሰው ዘሩን በአጠቃላይ እንደገደለ ይቆጠራል ነው ያለው። እንዲሁም ሰውን ያዳነ አንድን ነፍስን ያዳነ የሰው ዘሩን በአጠቃላይ እንዳዳነ ይቆጠራል የተባለው። ስለዚህ እስልምና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ የሚጀምር አይደለም። ከበፊቱም ጀምሮ አላህ ሱብሃነሁ ወተዓላ ሰውን መግደል ያለ ጥፋቱ ማጥፋት ወንጀል አድርጓል ማለት ነው። ስለዚህ ግድያ በእስላም ሐራም ነው ማለት ነው፣ ክልክል ነው። ማንንም ሰው በእምነቱም ሊሆን ይችላል፣ በዘሩም ሊሆን ይችላል፣ በቋንቋውም ሊሆን ይችላል፣ በቀለሙም ሊሆን ይችላል፣ በእድሜውም ሊሆን ይችላል፣ ህፃን፣ ትልቅ፣ ሽማግሌ፣ ወንድ ሳይል ሴት ሳይል መግደል አላህ ሱብሃነሁ ወተዓላ በሰው ልጆች ላይ ክልክል፣ ትልቅ ሐራም አድርጓል። ስለዚህ እስላም በግድያ ያምናል የሚባለው ነገር ተረን ተረት ነው። ለምን? አላህ ሱብሃነሁ ወተዓላ በቁርአን ላይ እንዳስቀመጠው በመግደል እስልምና የሚያምን አይደለም። አንድን ነገር ስንፈልግ ወይ ደግሞ የሆነ ነገር ሲያስፈልገን ሰውን በመግደል በማጥፋት በመሳደብ በማንቋሸሽ ሳይሆን እውነታውን ባለው መንገድ ሰውን በማግባባትና መልካም የሆነውን አስተምሮትን በማስተማር መልካም ነገሮችን መተግበር ይቻላል እንጂ በጭካኔ በመግደል በጦርነት ሊኖር አይችልም እንደ እስላም ማለት ነው። ይሰማል። የወንድማሜ ድምፅ ሰማችኋል? አይሰማችሁም? እስኪ ወንድማሜ አንዴ ታገሰኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባንዳም የወንድማሜ ድምፅ ሰማችኋል? የማሜ ድምፅ ይሰማችኋል? አይሰማችሁም? አህለን ፊኩም ብያለሁ። እስኪ ይሰማል በሉኝ። ኦኬ፣ ይሰማል ሀቢብ ይሰማል። ያው እኔ አልከታተልም ፌስቡክ ላይ ምን እንዳለ አንተ ታያለህ ማለት ነው? አዎ እኔ አያለሁ እንሻላ። ኸይር ኢንሻላ። እና እስላም በትክክሉ በመግደል የሚያምን ሃይማኖት አይደለም ማለት ነው። በእርግጥ እስልምና ሃይማኖት ላይ ብዙ መከራ ነገር ደርሷል። ከነቢዩ አደም አለይሂ ሰላም ጀምሮ እስከ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከዛም አልፈው እስከ አሁን ባለንበት ጊዜ በእስልምና ላይ ብዙ መከራዎችን እየደረሰ ነው። ብዙ ህይወትም አልፎበታል፣ ተገለውበታል በእስላም ማለት ነው። ለምንድን ነው ይሄ የሆነው? ሰዎች አንዱን አምላክ አላህ ሱብሃነሁ ወተዓላ ማምለክ ሳይፈልጉ አንዱን አምላክ የሚያመልኩትን ሰዎች መግደልን ይፈልጋሉ፣ ማጥፋትን ይፈልጋሉ፣ ማንቋሸሽን ይፈልጋሉ። ለምንድን ነው ይህን የሚያደርጉ ሲባል የራሳቸውን ፍላጎት እና የራሳቸውን ዝንባሌ እንዲሁም የሚያገኙትን ጥቅም ለማገኘት ሲሉ እስልምናን ለማጥፋት የሚሞክሩበት ሁኔታ አለ ማለት ነው። ብዙ ነቢያቶች ተገለውበታል፣ የምታውቀው ነገር ነው። አላማ ምንድን ነው ሲባል እስልምናን ማጥፋት ነው። እስላም የሚፈልገው ምንድን ነው? አላህን በብቸኝነት ማምለክ ነው። የፈጠረውን አምላክ ሰማይና ምድርን የፈጠረውን እንዲሁም በውሃ ውስጥ ሆነ በምድር ላይ ያሉትን ሁሉ የፈጠረውን አንዱን አምላክ አላህን ስብሓነ ወተዓላ ብቻ አምልክ ነው። ሰዎች ይህንን ነገር ማድረግ ስለማይፈልጉ አንዳንዶቹ ይህንን የሚያመልኩትን ሰዎች ማጥፋት ይፈልጋሉ። ለምን ከተባለ እስልምና ቨርቲካልና ሆሪዞንታል ነው። ቀጥታ ከአላህ ጋር የምትገናኝበት ነው። የማንንም ጣልቃ ገብነት ሳይኖር አላህን ታገኘዋለህ፣ ትነጋገራለህ ከአላህ ጋር ማለት ነው። እንዲሁም በምድር ላይ ደግሞ እስላማዊ ሻሪያ የሚባለው አስተዳደር ትኖርበታለህ፣ እንዴት መብላት እንዳለበት። ኢቨን እንኳን በኢስላም ሽንት ቤት ስትገባ እንዴት መግባት እንዳለብህ፣ ሽንት ቤት የመጨረሻ ቦታ ነው ብዬ አስባለሁ ከቤቶች ሽንት ቤት ስትገባ እንዴት መግባት እንዳለብህ እና
ኢቭን ከሽንት ቤት ስትወጣ ከዛም አልፎ መኝታ ቤት ገብተህ አልጋ ላይ ስትወጣ ምን ማለት እንዳለብህ እስላም የደነገገው ነገር አለ፣ ያስተማረው ነገር አለ። ስለዚህ ኮምፕሊትሊ የሆነ አስተምሮት የተስተካከለ ስለሆነ ሰዎች ይህንን ነገር መቀበል የማይፈልጉ ሰዎች አሉ። ይህንን ስርዓት ማጥፋት ይፈልጋሉ። ምድራዊ ያለውን የምድር አኗኗር ዘይቤን ማጥፋት ይፈልጋሉ። እንዲሁም በቀጥታ ፈጣሪ እንድትገናኝ አይፈልጉም፣ ጣልቃ ገብነትን ይፈልጋሉ። በዚህ የተነሳ ያለው ነገር ምንድን ነው? እስልምናን ማጥፋትን ፈልገዋል። የተለያየ ጦርነትን በእስልምና ላይ ታውጇል፣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊትም ጭምር ማለት ነው። ለዛ እኮ ነው ነቢዩ ኢየሱስ ክርስቶስን መገደል የተፈለገበት ዓላማ ምንድን ነው? ነቢዩ ኢየሱስ ክርስቶስ ሲያስተምር የነበረው አላህን በብቸኝነት አምልኩ ነበር። ሰዎች ግን የራሳቸውን ፍላጎትን ለመቀበሉ ነው ኢሳ ዓለይሂ ሰላም ወይም ነቢዩ ኢየሱስ ክርስቶስን ለመግደል ፈለጉ። በሙሴም ጊዜ የነበረውን ታያለህ፣ በአብርሃም፣ በዳዊት፣ በተለያዩ ነቢያቶችም ጊዜ የነበረውን ስታይ በነቢዩላህ ያህያ ላይ የተደረገውን ታውቃለህ። ተገሏል። የተደረገበት ምንድነው ሲባል አላህ በብቸኝነት አምልኮ ስላለ ነው። ስለዚህ እስላም ላይ ብዙ ጦርነትን ተከፍቷል። አላህ ስብሓነሁ ወተዓላ ደግሞ ጦርነትን እንዴት መከላከል እንዳለብን ቁርአን አውርዶልናል ማለት ነው። እንሱ ማለት ነው። ለምሳሌ ሱረቱል ሐጅ ላይ ቁጥር 39 ላይ በእኛ ላይ ዟሊሞችን ወይንም በዳዮችን እስልምናን ለማጥፋት ሙስሊሙን ለማጥፋት ለመግደል የመጡ ሰዎችን ተጋደሉ ወይንም መግደልን ተፈቀደ ነው የሚለው። አላማው ምንድን ነው? ግድያው በእስልምና ላይ ሊገድልህ የመጣውን እስልምናውን ለማጥፋት የመጣውን ሰዎች መከላከልን የተፈቀደ ማጥቃትን አይደለም። ለምን እስላም በአሁንም በግድያ የሚያምን አይደለም። ማንንም ሰውን እየሄደ እንትን እያለ ያጠፋ ወይ ደግሞ መግደል ማስጨነቅ በሃይማኖት ማስገደድ የሚባለው ነገር እንደ እስላም የለም ማለት ነው። ለዛም ነው በሱረቱል በቀራ ምዕራፍ 2 ከቁጥር 256 ላይ ላይክራሀ ፊዲን ይላል። በሃይማኖት ማስገደድ የለም። ሰውየው ካመነበት ከፈለገ አላህን ስብሓነሁ ወተዓላን ያመልካል በነፃው ምርጫው ማለት ነው። አይ አላህን አላመልክም ካለ የራሱ ምርጫ ነው። በምርጫው ግን ተጠያቂነት አለ። ሁለት ነገሮች አሉ። የውመል ቂያማ ጀነትና ጀሃነም አለ። አላህ ስብሓነሁ ወተዓላ በነፃው ምርጫ ተከትሎ አላህን ካመለከ ጀነት ይገባል። አይ አላህን አላመልክም ካለ ጀሃነም ይገባል። ስለዚህ ምርጫውን ራሱ ነው የሚወስነው ማለት ነው። በሱረቱ ዙመር እንዴ ሄሎ አቤት አቤት ይሰማል አቤት ይቀጥል እንዴ ታስተኛ እሱ መስማት ነው እና ስለዚህም ማለት ነው እስላም በጥቅሉ በጦርነት የሚያምን አይደለም። በሃይማኖት ማስገደድ እንደ እስላም አይፈቀድም ማለት ነው። ይሄን ያለው ነገር ወደ ባይብል ከመምጣታችን በፊት ተዝባጭ ነው። ባረከላሁ ፊክ ሀቢቢ። ያው የቁርአኑን እስኪ ወደ ባይብል ከመሄዳችን በፊት የቁርአኑን አንዳንድ ነገር አንስተሃል። በቁርአን ውስጥ ላይ አንደኛ ነገር በመጀመሪያ ግድያን ያወግዛል። ይህንን በደንብ ገልጸሃልናል። ግድያ የሚባለው ነገር ላይ አሁን የሚነሳውን የዘር ጦረኝነት ወይንም እርስ በርስ መገዳደል በእርግጥ ከባይብል በላይ የሚያወግዘው ከክርስትና በላይ የሚያወግዘው እስልምና ነው። ራሱ እስልምና የትኛውን ንጹህ ነፍስ መግደል ክልክ ነው? ቅድም እንዳልከው ሱረቱ ማይዳ ላይ ምዕራፍ 5 ከቁጥር 32 ላይ በግልጽ ነው ያወገዘው። በበኒ እስራኤላኖች ላይ አምላካችን አላህ የደነገገው የነበረውንም ይህንን ነበር። من قتل نفسا بغير نفس او فساد في الارض فكانما قتل الناس جميعا እንዳለው አንድን ህይወቱን ቃራሱ አንድተም ማለት ነው። ራሱ አንድን ጎጥ ሳይሆን ወይንም አንድን መንደር ሳይሆን ወይንም አንድ ሀገርን ሳይሆን አንድ ነፍስ አንድን ሰው ብቻ የገደለ የሆነ አካልን የሰው ልጅን በምድር ላይ ጭራሽ ሆኖ እንዳጠፋ አድርገን እንቆጥራለን ብሎ ይሄንን ወንጀሉን ይሄን አከን ነበር ያ ከእንተን ያደረገው ማለት ነው አምላካችን አላህ። ስለዚህ የሰው ልጅ ግድያን አንተን ነቢ አምላካችን አላህ Subhanahu Wa Ta'ala በቁርአን ላይ እንደተነገረው የሰው ልጅ አሁን በሚያደርገው ግድያ ላይ ያስቀመጠበት ቅጣት ወይንም ወንጀሉን سنመለከተው አንድ ተነፍስ ማለት ነው አይደለም። እንደዚህ አገርን በሙሉ ጎጥን በሙሉ መንደርን በሙሉ ወይንም አንድ ጎሳን በሙሉ መግደል ተውተና የፈለገ ሰው ይሁንና ያለ ወንጀሉ ያለ ህግ ንጹህ የሆነች ነፍስ ቢገድል የሰው ልጅን በጠቅላላ በመድር ላይ እንዳጠፋ ይቆጠራል። ይህ ነው የቁርአን አስተምሮ። አንድን ደሙ ቢታደግ አንድን ነፍስ ጎጥን አይደለም መንደርን አይደለም ሀገርን አይደለም አስምሩልኝ በደንብ አርጋችሁ ማለት ነው አንድን ነፍስ እንኳን ራሱ ከሞት ቢታደግ የሰው ልጅን በጠቅላላ እንደታደገ ነው ያለው። ይሄንን የደነገገው አምላካችን አላህ ነው። እስልምና ሲያስተምር ይሄንን አጽንኦትና አንክሮ ሰጥቶ በዚህ ነው የሚያስተምረው። ቢያንስ በቁርአን ውስጥ ላይ እንኳን ራሱ ቢያንስ አንድ ወይ አራት አምስት የሚሆኑ የግድያ አንቀጻቶች አሉ፣ የቁርአን አንቀጻቶች አሉ ስለ ግድያ የሚናገሩ። እነዚህን አንቀጻቶች እንኳን ራሱ ተረጋግተን በተረጋጋ ስሜት በመፈትሻቸው የዘወትር መርሆ ሳይሆን በጦርነት ጊዜ ቀደም እንደማሚ እንደገለጸው በጦርነት ጊዜ የወረዱ የቁርአን አንቀጻቶች አሉ። ለምሳሌ እንደሚታወቀው ሱረቱ ተውባ አወራረዷ እንኳን ራሱ በጦርነት ጊዜ ነበር የወረደችው ነው የሚባለው።
በጦርነት ጊዜ ከወረደች እቺ በዚች በቁርአን አያ ስትመለከቱ የጦርነት አንቀጽ ተመለከቱታላችሁ፣ ግጭት አንቀጽ። እቺ የቁርአን አንቀጽ የወረደችው መካና መዲና ላይ በነበሩ ነቢያችን አለይሂ ሰላቱ ሰላም ከመካ ወደ መዲና ስደት ባደረጉበት ጊዜ እዛ መካ ውስጥ ላይ ከነበሩ ከሙሽሪኮች ጋር ቃልዳናቸውን ካፈረሱ ሰዎች ጋር በግጭት በተነሳ ለነሱ እንዲገደሉ የተፈቀደ እንጂ ማንንም ንጹህ ሰው ግደሉ የሚል አንድ መንቀጽ በቁርአን ውስጥ ላይ የለም። አንድ መንቀጽ እንኳን ራሱ ንጹህ ነፍስ መግደል ወይንም ንጹህ ነፍስ ማጥፋት ቁርአን ውስጥ ላይ አንድ ተንቀጽ አትገኝም። ሀታ ያሉ ተንቀጻቶች ራሱ ለምሳሌ ሱረቱ ተውባ ላይ ያለው ቁጥር 9 ላይ ያለውን አንቀጽ እንኳን ስትመልከቱ ቃል ኪዳን ነበራቸው ከነቢያችን አለይሂ ሰላቱ ሰላም። እነዚያ ሙሽሪኮቹ ከሃዲዎቹ በእስልምና ያላመኑት ቃል ኪዳን ነበራቸው። ሙስሊሞች እንኳን ራሳቸው ሀታ ሙስሊሞች ዘካ ሲያወጡ ሙስሊሞች ዘካ ሲከፍሉ እነዚያ የካዱ ሰዎች ግን ጅዝያ ወይንም ግብርን ታክስ እንዲከፍሉ ተደርጎ ነበረ። እነሱ ሙስሊም አይደሉም፣ ዘካን አያወጡም። ልክ ሙስሊሞች ዘካ ስለሚያወጡ እነሱ ግን ከሃዲ ስለሆኑ ጅዝያ ወይንም ታክስን እንዲከፍሉ ተደረጉ። እነዚያ ግን ምንድን ያደረጉት እሱንም አንከፍልም አሉ፣ ቃል ኪዳናቸውንም አፈረሱ። ሀታ ጦርነትን ገጠሙ ከነቢያችን አለይሂ ሰላቱ ሰላም ማለት ነው። ልክ ያንን ሲገጥሙ አምላካችን አላህ ሱረቱ ተውባ ላይ ያለውን አንቀጽ አወረደልን። በዚህ አንቀጽ ላይ ያኔ በዛኛው ነገር ላይ እንዲጋደሉ ከነሱ ጋር አምላካችን አላህ ፍቃድ ሰጣቸው። አሁን ነሳራዎች አብዛኛው ጊዜ ቁርአን ውስጥ ላይ ሲጠቅሱ ሱረቱ ተውባና ሱረቱ በቀራ ላይ ያሉን ሁለት አንቀጻቶች ናቸው የሚጠቅሱት። እነዚህ ሁለት አንቀጻቶች ጋር ራሳቸው ጦርነትን ከሰላመኛ ሰው እንድናዝ አይደለም ሚትመንት የሚናገሩት ማለት ነው። ነገር ግን በተቃራኒ ወደ ባይብል ስንገባ ወይንም ደግሞ ወደ ክርስትና ስንገባ አንድ ሴት ልጅ ድንግል ከሌላት እንኳ ራሱ እንድትገደል ነው የሚያዘው። ይሄ ክርስትና አስተምሮ ነው፣ አሁን ልንገባበት ነው ገና ማለት ነው። እስልምና ከሚከክላቸው መስፈርቶች ውስጥ አንዱ በመጀመሪያ ደረጃ ከሚከለክላቸው ከሚያስወግዳቸው ውስጥ አንዱ ሀታ ጦርነት እንኳ ቢጀመር ማለት ነው፣ የእርስ በርስ ግጭት ወይንም ደግሞ ጦርነት እንኳ ቢጀምር እስልምና እንዳይነኩ የሚከለክላቸው ነገራቶች አሉ። አንደኛው ምንድን ነው? ህፃናትን መግደል ይከለክላል። ሁለተኛው አዛውንትን መግደል ይከለክላል። ሶስተኛው ደግሞ እንደንተን ሴቶችን መግደል ይከለክላል ማለት ነው። ሴትን ይከለክላል፣ ህፃናትን ይከለክላል፣ ሽማግሌዎች አዛውንቶችን ይከለክላል። ሀታ ግንባታን ራሱ የተገነባ ግንባታን ማፍረስን ይከለክላል። ጦርነት እንኳን ግጭት ቢነሳ ይሄም የሚያስተምረው ማን ነው ሲባል የኛው እስልምና ነው የሚያስተምረው። እስልምና እምነታችን የሚያስተምርበት የሚሄድበት አካሄዱ እንኳ ራሱ ይሄ ነው። አንድ ሰው ተነስቶ ጦርነት ቢገባ ከሱ ጋር ጦርነት ስትፋለም ሴቶችን መግደል አትችልም። ሴት ከሆነች አትነካም፣ ህፃን ከሆነ አይነካም፣ ሽማግሌ ከሆነ አይነካም። የተገነባ ግንባታ ከሆነ አይፈርስም። ግንባታ ማፍረስ አይቻልም። ሬሳ የሞተ ከሆነ ሬሳን መቆራረጥ አይቻልም። እንዲሁ በተቃራኒው ደግሞ በተነሳው በግጭቱ መካከል እንኳ ራሱ ሴቶች ቢኖሩ ሴቶችን እነሱ መጋደል አይቻልም፣ ክልክል ተደርጓል ማለት ነው። በተቃራኒው ግን ወደ ባይብል ስንመጣ በጉን፣ ፍየሉን፣ አዛውንቱን፣ ሴቱን፣ ህፃናቱን፣ ግመሉ እያንዳንዱ ግደሉት ብሎ ያዛል። አሁን እንገባበታለን አንድ በአንድ በማስረጃ። ይህን ሁሉ ግድያ ሲያዝ ግን እስልምና ይህን ሁሉ ይከለክለዋል፣ ያውግዘዋል፣ ራሱ ይቃረናል። እንደዚህ አይነት ተግባራቶችን እንደዚህ አይነት ሽብር የሚያካሄዱ ነገራቶችን በጠቅላላ ያቆሙታል። ምትኮ ውሸት እያልከኝ ነው? ችግር የለም። ውሸትነቱ ውሸት ከሆነ አሁን ባይብል ላይ ስንገባ ትመለከተዋለህ። ገና አልገባውም፣ አልጀመርንም፣ ወደ ማረጃ መጥቀስ አልገባንም። ስለዚህ ምንድን ነው የሚያመለክተው ባይብል ላይ? ይሄን ነገር እያንዳንዱ ስትመለከቱት ባይብል ላይ ታገኙታላችሁ። ወደ ከብቶችን በሚገርም ሁኔታ እስልምና ዛፍን እንኳን መቁረጥ ይከለክላል። የምታፈራ ዛፍን አትክልትን መቁረጥ እንኳን ራሱ ከልክሏል። ይሄ በሰሂህ ሐዲስ መጥቷል ራሱ። ስለዚህ እነዚህ ነገራቶች ሁሉ እስልምና ሲያወግዝ፣ ለእነዚህ ነገራቶች ሁሉ ሰላም እንዲያገኙ ሲፈቅድ፣ ክርስትና ግን እነዚህን ሁሉ እንዲገድል ይፈቀዳል። ሀታ አሁን አንድ በአንድ እንመጣበታለን። ስለዚህ ክርስትና ወይንስ እስልምና ወይ ቁርአንስ ባይብል የትኛው ነው ለጦርነት ወይንም ለግድያ የሚያዘው? ሚዲያ ላይ እንደምንመለከተው ጥቁሩን ነጭ፣ ነጩን ጥቁር እየተባለ ወፍራሙን ቀጭን፣ ቀጭኑን ወፍራም እየተባለ በተቃራኒው ሲንጸባረቅ እንመለከታቸዋለን። የሚዲያ ነገራቶች ሁሉም ሲገቡ በሚዲያ ላይ ሙስሊሞች ገዳይ ናቸው፣ ቁርአን ግድያን ያዛል፣ እንደዚህ እንደዚህ እያሉ ራሳቸውን የሰላም ሰው አድርጎ ሌሎችን የጦርነት ሰው ሌሎችን መጥፎ እንትን አድርጎ የሚስሉ ሰዎች አሉ። ስለዚህ ለዚህም እስኪ ኢንሻአላህ በማስረጃ እንገባለን። ወንድማም የምትለው ነገር ተፈደል ካለ ወደ ማስረጃው ቀጥታ ተሻገር ማለት ነው። ኦኬ ጀዛኩሙላህ ኸይር። በመጀመሪያ ደረጃ አንድ ልናቀው የሚገባን ነገር አለ። አንድ ጥያቄ በጠይቅ ሁሉም ሰው የሚያስበው ጅና እንዴ ነው የሚለው። ይህን ጥያቄ ጠይቃለህ ወይ ነው የሚለው። የሰው ልጅ ምግብ ይበላል ወይ? ይህ መጠየቅ ያለበት ጥያቄ አይደለም። የሰው ልጅ ምግብ እንደሚበላ ሁሉም ሰው ያውቃል። ክርስትና ሃይማኖት በግድያ ያምናል ወይ የሚለውን ደግሞ ማወቅ ነው። በተመሳሳይ ደረጃ የሰው ልጅ ምግብ እንደሚበላ ሁሉ ክርስትና ሃይማኖት ራሱ ሲመሰረት በግድያ የተመሰረተ ሃይማኖት ነው። ይህንን ልናውቀው ይገባል። መሰረቱ ግድያ ነው። ይህንን እንዴት ነው ልትለኝ የቻልከው የምትሉ ከሆነ ልብ አድርጎ ወንድሞች እና እህቶች፣
የመጀመሪያ ጥፋት በመድር ላይ ወይ ደግሞ ጥፋትን ያጠፋው አደም አለይሂ ሰላም ወይም አዳም ነው አይደል? አዳም ለእግዚአብሔር ምህረትን ሲጠይቅ እንደነሱ አባባል ከልጅ ሰው ልጅ አድንሃለሁ እንደሚሉት በተረንተራቸው ኢየሱስ ክርስቶስ የመጣው ሊገደል ነው፣ ደሙ ሊያፈስ ነው። እግዚአብሔር ምህረትን ሲጠይቅ ደም አፍስሶ ግደሉ የሚል ከሆነ መሰረቱ ራሱ ግድያ ነው ማለት ነው። ልብ አድርጉ እዚህ። ስለዚህ በግድያ የሚያምን በግድያ የተመሰረተ ሃይማኖት ራሱ ክርስትና ነው ማለት ነው። ሌላውን መሄድ አያስፈልግም። ሲጀመር በኢየሱስ ክርስቶስ አልተገደለም የሚል ክርስቲያን ካለ ከክርስትና ይወጣል። ኢየሱስ ክርስቶስን በአዲስ ኪዳን ላይ ሲናገር ደሜን ስጋዬን የጠጣ ነው ደሜን የጠጣ ስጋዬን የበላ ነው የሚለው። ስለዚህ ደም መጠጣትን ሆነ ስጋን መብላት የሰው ስጋ መብላትን ምሳሌ አድርጎ እንኳን የተንቀሳቀሰ ያለው ክርስትና ሃይማኖት ነው ማለት ነው። ስለዚህ ይሄ ክርስትና በጥቅሉ በደምና በስጋ ወይም በመግደልና በማዳን የተመሰረተ ሃይማኖት ነው ማለት ነው። ምህረትን በቀጥታ አልሰጣቸውም። ከ5555 ዘመናት በኋላ እንደነሱ አባባል እንደሚነግሩን ከዚህ በኋላ ነው ምህረትን የምሰጣቸው፣ እስከዛ ድረስ ተፋለጡ፣ ተቃጡ፣ ተቆራረጡ የሚል ነው ማለት ነው። ለምህረት ግድያን የሚያምን እንዴት ነው የሰላም ሃይማኖት ነው ሊባል የሚችለው? ሰላምን እኮ ማሳየት ያለበት ራሱ መመሪያ ወይንም አውጪው ነው ህግጋቱን ያወጣው ማለት ነው። ይቅርታን ስጠይ እስኪ ማሚ ይቅርታ አድርግልኝ ስልክ አይ ይቅርታ ማደርግልህ ልጄን ከገደልከው በኋላ ነው ብትለኝ ምንድን ነው የሚሰማኝ? ይቅርታ ልጠይቅ ይሻላል ወይስ ያንተን ልጅ መግደል ይሻላል? ወይንም ይቅርታን አለመጠየቅ ይሻለኛል? ያንተን ልጅ ከመግደል ይቅርታ ባልጠይቀ ይሻለኛል? ለምን ልጅን መግደል ራሱ ሌላ ትልቅ ጥፋት ነው። በጥፋት ላይ ጥፋት ይቅርታ ያስጠይቃል? ሊያስጠይቅ አይችልም። እንደዚህ አይነት ነገሮችን ስታየው ይሰማላ ቢቢ ቀጥል ባረከላሁ። እንደዚህ አይነት ነገሮችን ስትመለከት ክርስትና ራሱ መሰረቱ ሰውን በመግደል የተነሳ ነው። ኢየሱስ ክርስቶስም ወደ ምድር የመጣው እንደነሱ አባባል ሊገደል ነው፣ ራሱን መስዋዕት ሊያደርግ ነው የሚሉት። በምንድን ነው መስዋዕት ሲባል አይሁዳኖችን አሳስቶ ራሱ አሳሳች ነው ራሱን እንዲገሉት አድርጎ ራሱን ደሙን እንዲያፈሱት አድርጎ እንዲቀብሩት አድርጎ እንዲነሳ፣ ይሄ ጨዋታ ነው የሚሆነው። ስለዚህ መሰረቱም ራሱ ሃይማኖቱ ክርስትና የሚለው መገደልን ነው። ኢየሱስ ክርስቶስ አልተገደለም፣ አልተሰቀለም፣ ደሙን አላፈሰም የሚል ክርስቲያን ካለ ከክርስትናው ይወጣል። ይሄ ግልጽ ነው። ስለዚህ በደምና በእንትን የሚያምኑት ሃይማኖት ራሱ ክርስትና ነው ማለት ነው። ይህ የመጀመሪያው እንድታይልኝ እፈልጋለሁ። ሁለተኛ ባይብልን ራሱ በሁለት ከፍለን ማየት እንችላለን። ባይብል አሮጌ ኪዳንና አዲስ ኪዳን። አሮጌ ኪዳን የሚባለው ብሉይ ኪዳን ነው። ልብ አድርጎ አማርኛ ዝህ ይችባለ አረብን ኪዳን ማለት አይፈልጉም። ብሉይ ኪዳን ብሎ አረቢያውን በሙሉ ይሸፍኑላት ማለት እንደዛ አልነበረም። ኦልድ ቴስትመንትና ኒው ቴስትመንት ነገር ኦልድ ማለት አሮጌ ማለት። አረቢው ኪዳን ላይ ብዙ ነገሮችን ማየት እንችላለን። ሲጀምር አንድ የሚገርማችሁ ነገር አለ። ክርስትና ፍቅር ነው፣ ባይብልን ፍቅር ነው የሚሰብከው ይላሉ። ሰማላችሁ አረ ሁሉም የሚባለው ነገር ባይብል ፍቅርን ነው የሚሰብከው ነገር። ጥሩ ባይብል ፍቅር የሚሰብከውን ደስ ይለናል። እውነት እንደዛ ከሆነ ግን የባዮሎጂ ትምህርት እየተማራችሁ ሂሳብ የለውም እኛ እኮ ሂሳብ አንማርም እንላለን ነው። ሲጀምር ክፍለ ጊዜ የባዮሎጂ ክፍለ ጊዜ ስለሆነ ነው። ልክ እንደዛው እግዚአብሔር የጦርነት መጽሐፍ አለው። የጦርነት መጽሐፍና የፍቅር መጽሐፍ ላይ ብቻውን እዛ ማለት ነው። የፍቅር ብቻ እግዚአብሔር ፍቅር ነው ልትለኝ አይችልም። የጦርነት መጽሐፍ ተዋጊ ነው ማለት ይችላል። እንደዛ ነው። በግልጽ ደረጃ በባይብል ላይ እግዚአብሔር የጦርነት መጽሐፍ እንደነበረው ያሳያ ማለት ነው። ሎጂስቲክ ነበረው ማለት ነው። እንዳለበት ጦርነቱን እንዴት መሄድ እንዳለበት የሚያስተምርበት መጽሐፍ ነው ያለው ማለት ነው። ኦሪት ዘኍልቍ ምዕራፍ 21 ከቁጥር 14 ላይ ስለዚህም በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ ይላል። የእግዚአብሔር የጦርነት መጽሐፍ ነበረው ማለት ጦርነትን እንዴት ማከናወን እንዳለበት፣ እንዴት መግደል እንዳለበት፣ እንዴት ሀገርን ማካፈል እንዳለበት የሚሰብር የጦር መጽሐፍ ነበረ ማለት ነው። ስለዚህ ራሱን ይቻላል። ለምሳሌ ጦር ወታደሮች አቁታል በግልጽ ደረጃ ወታደሮች ትምህርት ቤት ስገቡ ራሱን የቻለ መጽሐፍ አለው እንዴት መዋጋት እንዳለብህ የሚያሳይ ማለት ነው። ልክ እንደዛው የእግዚአብሔር የጦርነት መጽሐፍ እንዳለ ኦሪት ዘኍልቍ ምዕራፍ 21 ከቁጥር 14 ላይ ተቀምጧል ማለት ነው። አሁን ይሄ መጽሐፍ ተደብቋል፣ የት እንዳለ አናውቅም። ምናልባት ርዝርባቱ እሱ ተበታትኖ ሊኖር ይችላል። ግን በዋነኝነት ጦርነትን ብቻ የሚሰበክ የእግዚአብሔር የጦርነት መጽሐፍ እንዳለ እንረዳለን ማለት ነው። ጦርነቱ ለምንድን ነው የሚያስፈልገው? አሁን ወደ ዋናው ጉዳይ ነው የምንለው። ጦርነቱ ለምንድን ነው የሚያስፈልገው ሲባል ከኔ ውጭ ሌላ አማልክት የሚያመልኩ ሰዎችን ግደሉ ማለት ነው። እግዚአብሔር መቼም ለሀብቱ ሲል አይዋጋም። ቦታ ዋጋ አይልም፣ ሌላ ነገር ተዋጋ አይልም፣ ለምድር ለሰማይ ተዋጋ አይልም። እኔን በማምለክ ላይ ነው አይደለም ሊዋጋ የሚችለው፣ ሰዎችን ሊያዘብ የሚችለው። ስለዚህ በጦርነቱ ራሱ መጀመሪያው ትልቁ ምንድን ነው? ከእግዚአብሔር ውጭ ሌላ ነገሮችን አመልካለሁ ብለህ ከተነሳ እንድትገደል እንድትቃጠል ይደረጋል። ንብረትን ጭምር እንዲቃጠል እንዲወድ ይደረጋል ማለት ነው።
ይህ ነው ዋናው መከላከያ። ይህንን ነገር ደግሞ ማነሳ ኦሪት ዘዳግም ምዕራፍ 13 ከቁጥር 6 እስከ 9 ያለውን ብትመለከቱ የአባትህን ልጅ የራስህ ልጅ ቢሆን ሚስትህን ብትሆን ከአንተ ሌላ አማልክት እናመልካል አንተ የምታመልከው አማልክት አለ ከዛ ውጭ ሌላ አማልክት እናምልክ ብላ ብታሳስት እውነት ሆኖ ከተገኘ እንደዛ ካለችህ ግደላት ነው የሚለው። ምን ነገር እኮ አላለችም። ምስቲ የገዛ ልጅ ከአንተ አባቴ ሆይ እንደው እግዚአብሔርን ማምለክ እንትተን አላህን እናምልክ ብትና ግደላት ነው፣ ሌላ ነገር የለውም። አልገደለችም፣ አላስገደደችም፣ ምንም አለ። ይህንን ቃል እንኳን ከአንደበቷ ስለወጣ ግድያ እንዲፈጸምባት ይደረጋል ማለት ነው። በግልጽ ደረጃ ኦሪት ዘዳግም ምዕራፍ 13 ከቁጥር 6 እስከ 9 ያለውን መመልከት ትችላላችሁ። በተመሳሳይ ደረጃ ኦሪት ዘዳግም ምዕራፍ 12 ከቁጥር 19 እስከ 16 ያለው ስትመለከቱ እነዚህ ያ ቅድም በመናገሯ ብቻ ነው። አሁን ደግሞ በመተግበሯ ራሷ ብቻ ሄዳ ከእግዚአብሔር ውጭ ሌላ አማልክት እያመለከች ከተገኘች ልጅ ማለት ነው፣ ወይም ቤተሰብ ሊሆን ይችላል፣ ወይም አካል ወይም የምታውቀው ሰው ሊሆን ይችላል፣ ወይም አንድ ማህበረሰብ ሊሆን ይችላል፣ ወይም አንድ ሀገር ሊሆን ይችላል። ከእግዚአብሔር ውጭ ሌላ አማልክትን ሲያመልኩ ካገኘክ ትፈልጋቸዋለህ፣ ታሳድዳቸዋለህ፣ እውነት ነው ካገኘክ በሰይፍ ትገላቸዋለህ ይላል። እነሱም ብቻ አይደለም የምትገላው፣ በጣም በሚያሳዝን ደረጃ የራሳቸውን ንብረታቸውን ጭምር ወደ ውጭ አውጥተህ ታቃጥላለህ እያለ ነው የሚያስቀምጠው። ይህ ሁሉ መከራ ምንድን ነው ሲባል ከአንዱ አምላክ ሌላ ውጭ አመለኩ በሚለው ወይም ከእግዚአብሔር ውጭ ሌላ ነገሮችን እያመለኩ ነው በሚል ማለት ነው። በዚህ ነው ጦርነቶች ሁሉ ስታያቸው በጣም በሚዘገነን ደረጃ በሰበክበት ትገደላለህ። ለምሳሌ እውነተኛ ክርስቲያን ካለ እውነትም የእግዚአብሔር ቃል ተግባራዊ ማድረግ የሚፈልግ ክርስቲያን ካለ እርግጠኛ ሁን የምነግርህ አንተ መገደል ነበረበት፣ እኔ መገደል ነበረበት፣ እንደ ክርስትና አመለካከት ማለት ነው። በእርግጥ በእንደዛ የሚያመስለው የለም። አሁን ዝም ብለው ነው በውሸት ደረጃ ነው እንጂ አመን የሚሉት በተግባር ደረጃ ይህንን ማድረግ አይችሉም። ባይብልም የሚያዘው የሚሰብክም ይገደላል የሚያመልክም ይገደላል ማለት ነው። ቀጥል እንሻላ ሰፋ ያለ ሄዳል። ባረከላሁ ፊክ ሀቢቢ ጀዛከላሁ ኸይር ማለት ነው። ምናልባት እዚህ ላይ ኮመንት ላይ አይሁዶች እና ክርስቲያኖችን ለይታቸው ይወቁ እና ክርስቲያኖችን ከአይሁዶች እንዳታርጉ የምትሉ ሰዎች አላቸው። እኛ ስለ አይሁዶች አይደለም እያወረን ያለ ነው። ብሉይ ኪዳን የአይሁዶች ናቸው ብላቸው የምታስቡ ከሆነ ምንም ችግር የለም። ወደ አዲስ ኪዳን እንመጣለን። ራሱ ተጠቅሶላቸዋል ከአዲስ ኪዳን እዚህ ጋር ማሜ አቤት። ብሉይ ኪዳን አሮጌ ኪዳን የአይሁዳዎች ነው የሚሉት ውሸት ነው። እስኪ ኦሪት ዘፍጥረት ምዕራፍ አንድ በመጀመሪያ እግዚአብሔር ሰማይና ምድር የፈጠረው ከአዲስ ኪዳን ማምጣት ይችላሉ? የለም። እዚህ ሲፈልጉ እዛ እጃቸውን አስገብተው እንደዚህ አይነት ነገር ሲመጣባቸው የአይሁዳ ነው የሚሉት ይሄ ጨዋታ ነው፣ ፈረም ፈረስ ነው። ስለዚህ ወይ ወደጀን ቀላልም እንደ ኢየሱስ ክርስቶስን አምላክ ለማድረስ ሲፈልጉ እኮ እንትና ትንቢተ ስላለ እንዲሄዱ የሚያመጡት 9:6 ላይ ማለት ነው። ልጅ ተወልዶልናል ምናምን እያሉ ይናገራሉ አይደል? እዛው ገብቶ ይንቦጫረቃሉ። ከዛ ደግሞ የሆነ ነገር ሲመጣባቸው ያ እኮ የአይሁዳኖች ነው ይላሉ። ይሄ ስህተት ነው። ስለ ስድስቱ አፈጣጠር የሚናገረው ብሉይ ኪዳን ላይ ነው እንጂ ወይም አሮጌ ኪዳን ላይ ነው እንጂ አዲስ ኪዳን ላይ አይደለም። ብዙ አስተምሮት 70% የክርስትና አስተምሮት ያለው አሮጌው ኪዳን ላይ ነው፣ አዲስ ኪዳን ላይ አይደለም። ስለዚህ ይህን ተዋቸው። አዎ ሀቢቢ ባረከላሁ። በመጀመሪያ ደረጃ አዲስ ኪዳንን ብሉይ ኪዳንም ላይ ብንመጣ ሁለቱም ላይ እናገኛለን፣ ምንም ችግር የለም። ለዚህ አንጨነቅም። ዋናው ነገር መሰረቱ ብሉይ ኪዳንም ራሱ እንዳልተሻረ እናንተ ሳይሆን የምትነግሩ ክርስቶስ ይለየናል፣ ክርስቶስ ያዳኘናል፣ እንደው የክርስቶስ ንግግር ነው ብላችሁ በባይብሉ የምታምኑ ነገር ከሆነ ብሉይ ኪዳን ላይ የተቀመጡ ነገራቶችን ክርስቶስ ሊሽራቸው፣ ሊወቅሳቸው ወይም ሊያወግዛቸው የእናንተና ነው ተውት ሊላቸው ሳይሆን ሊፈጸመው ሊተገበረው ነው የመጣው። ተግባባን። ይህንን መሰረት አድርገን ነው የምንሄደው። እኔ ህግና ነቢያትን ለመሻር የመጣው አይመሰላችሁ ሊፈጸም እንጂ ሊሽር አልመጣውም ብሏል። ማን ያለው? ክርስቶስ ነው ያለው። እኔ ወይንም ወንድማሜ አይደለም ያለው። እናንተ ብሉይ ኪዳን ላይ የአይሁዶች ነው የእንትና ነው የእንትና ነው ብትሉት እኛ የእናንተን ሳይሆን የምንይዘው ማረጃ ላይ መሰረት ያደረገው ነው። ስለዚህ ማረጃው መሰረት ያደረገው ላይ ስንመጣ ክርስቶስ ብሉይ ኪዳን ላይ የነበሩ ህጎችን በብሉይ ኪዳን ላይ የተቀመጡ ነገራቶች ላይ በአዲስ ኪዳን እነሱ ለእንትና ተዋቸው እኛን አይመለከተንም ብሎ ሳይሆን ያለው እንደውም ሊፈጽመው ነው ያለው። ክርስቶስ ደግሞ ይህን ተግባር እንዲፈጽሙትም አዟል። ምሳሌ አንድ መረጃ ልጠቅስ እችላለሁ። አንድ አመንዝራ ወደ ክርስቶስ አምጥቶ በሙሴ ጊዜ ተቀጥቅጣ ትገደል ነበር፣ አንተስ ምን ትላለህ ሲሉት ክርስቶስ ራሱ ቀጥቅጣችሁ ግደሏት ነው ያለው። በብሉይ ኪዳን የነበረውን ህግ ታግብሩ ነው ያለው እንጂ በብሉይ ኪዳን የነበረው ለአይሁዶች ናቸው ወይንም ለበኒ እስራኤል ለዛ ጊዜ የነበረው ለእኛ አይሰራም አይደለም ያላቸው። ስለዚህ ብሉይ ኪዳን አይመለከተንም የምትሉ ሰዎች ራሳችሁን ፈትሹ። ይሄ ከማረጃ ለማፈግፈግ ወይንም ከማረጃ ለመሸሽ የምታደርጉት ጥረት እንጂ ባይብል ይህን አያስተምርም።
ብዙ ነገራቶች መምጣት እንችላለን። ከብሉ ኪዳን የመጡ አዲስ ኪዳን ላይ ተቀመጡ። እናንተ እንደምትሉት ብሉ ኪዳን ለአይሁድ ወይንም ደግሞ ብሉ ኪዳን ለነዛ በዛ ጊዜ ለነበሩ ሰዎች ከሆነ ከብሉ ኪዳን የመጡ ነገር አዲስ ኪዳን ላይ ሰፈሩ ነገራቶች ምን እናርጋቸው ነው? ባጭሩ ተግባባን። ይሄን ነው ባጭሩ ቆንተ ማለት ቻለ። አሮጌ ኪዳንና ብሉ ኪዳን ባይብሉ ለዩና አዲስ ኪዳን ብቻ አዝበላቸው ማለት ቆርጦ አውጡት ብሉ ኪዳን አው ቆርጦ ያውጡትና ይለዩትና ይተውት ሬዲ ከዛ በኋላ አንደክስሚኝ ነው አንተም ለማስቀመጥ አዲስ ኪዳን ብቻ አዝ አንድ ላይ ታምረው ነው የእግዚአብሔርን ቃል ይሄ ነው ይያሉ ይያለ ይሄንን የማይመለከተንም ካሉ ይጣራ ተደልጆች ተገከለ አቢቢ ዋናው ነገር ላይ እኛን እንተነ ሚለን ይሄን ነው ራሱ። ለማንኛውም እስኪ ወደ ባይብል እንግባና ባይብል ግድያን ያዛል ወይስ አያዝም ነው ባጭሩ ስንመልከት። ባይብል ግድያን ሲያዝ የሚከለክላቸው ተግባራቶች የሉ። በግድያ ዙሪያ ላይ የሚከለክላቸው ተግባራቶችን ብታያቸው በጣም ጥቂት ናቸው። ራሱ እዚህ ግባ የማይባሉ ነገራቶች ናቸው። ቁርአን ቀደም እንዳልኩት አንድን ሰው የገደለ ያን አክል ወንጀለኛ ሲያደርግ፣ ባይብል ግን በተቃራኒው ምን ያስተምራል ካላችሁ አሁን አንድ ባንድ እንመልከተው። በመጀመሪያ ባይብል የሚያስተምረው የሰው ልጅን በጠቅላላ ወንድን ይሁን ሴትን፣ ግመልን ይሁን አህያ፣ በሬውን ይሁን ከብት፣ በጉን ይሁን ፍየሉ ሁሉንም እንዲገደል ሲያዝ፣ ድንግል የሌላትንም ሴት እንድትገደል ሲያዝ፣ ድንግል ያላትን ብቻ ለራሳችሁ ውሰዱን የሚለው ባይብል ነው የሚለው እኔ አይደለሁም። ህፃናቶችንም በተመለከተ ህፃናትንም እንዲገደል ያዛል። ከብቶችን፣ ፍየሎችን፣ ሌላ እንስሳዎችንም በተመለከተ እነሱንም እንዲገድልና ከእነሱም ጋር ግድያ እንዲፈጸም ያዛል። በመሰረቱ ከብትም ሆነ እንስሳ ምንም የሚያውቀው ነገር የለም። ጦርነት ይሁን ሰላም ይሁን ምኑ የሚያውቀው ነገር የለም። ግን በተቃራኒው እነዚህ ነገራቶች ላይ እንዲገደሉ ያዛል። ባይብል ነው የሚያዘው እኛ አይደለንም። እስኪ አንዳንድ ማስረጃዎችን ልጥቀስና ለወንድማሜ ልስጠው የባይብሉ ማለት ነው። በመጀመሪያ ስንመልከት መዝሙረ ዳዊትን ብንመለከተው ህፃናቶችን እንዲገደሉ ያዛል። ራሱ ህፃናቶችን መፈትፈት፣ ህፃናቶችን ፈጥፍጦ መግደልን ባይብል ያዛል። ቅድም እንዳልኩት ሀዲስ ይከለክላል። ራሱ አቡ ዳውድ ላይ በተዘገበው ሀዲስ ላይ ሀዲስ ቁጥር 1766 ላይ ነቢያችን አለይሂ ሰላቱ ወሰላም ይህን ነገር አውግዟል። ህፃናትን መግደልን፣ ሴቶችንም መግደል፣ እንደገና ደግሞ ግንባታን መግደል፣ ሀታ ወረድ ብሎ እንደውም እንስሳቶችን በጠቅላላ መግደልን ያወግዛል። ይህንን ነገር አትክልትን እንኳ ራሱ መቅጠር ይዛል። እዚህ ላይ ግን ስትመጡ ባይብል ህፃናቶችን በሰይፍና በተለያየ ነገር ፈትፍቶ መግደልን ያዛል። መዝሙረ ዳዊት ምዕራፍ 1 ከቁጥር ምዕራፍ 137 ከቁጥር 7 እስከ 9 ያለውን ብትመለከቱት ህፃናቶችን ይዞ በእለት ላይ የሚፈጠፍጥ የተመሰገነ ነው ይላል። ምንን የሚፈጠፍጥ? ህፃናትን ማለት ነው። ህፃናት አታ ወንጀል የለባቸው፣ ምንም የሚያውቁት ነገር የለም፣ መጥፎ የሚሰሩት ነገር የለም። እዚህ ላይ ምናልባት የተባለችው ለዚህ ነው እያሉ ምክንያት ሊሰጡ ይችላሉ። የፈለገ ምክንያት ቢደረደር ህፃናትን በምንም መልኩ ማግደል አይቻልም። ምክንያቱም አያውቁም ስለምንም ነገር ራሱ ማለት ነው። በትንቢተ ሆሴ ምዕራፍ 13 ከቁጥር 16 ላይ ራሱ ብትመለከቱት በሰይፍ ይወድቃሉ፣ ህፃናቶችንም ይፈጠፈጣሉ፣ እርጉዞቻቸውንም ይቀድዳሉ አለ። ስለዚህ በዛ ጊዜ የነበሩ ሰዎች እንኳ ራሱ ምን ያደርጉ ነበር? ህፃናትን ይገድሉ ነበር፣ ሴቶችንን ራሱ እርጉዞችን ይቀዱ ነበር፣ ማህፀናቸው ማለት ነው። በዛ ሰዓት እንኳ ራሱ በብሉይ ኪዳን ላይ ይሄ ነገር አልተወገዘም፣ ይሄ ነገር ላይ እየተገበረ ነበር። ምናልባት አሁን አንዳንድ ክርስቲያኖች ይሄ ያለው በብሉይ ኪዳን ነው፣ በዛ ጊዜ የነበረ ነገር ነው፣ ዛሬ አይመለከተንም፣ ዛሬ ህግ ተሽሯል ሊሉ ይችላሉ። ነገር ግን ክርስቶስ ህግና ነቢያትን ለመሻር የመጣው አይመስላችሁ? ሊፈጽም እንጂ ለመሻር አልመጣውም ብሏል። ብሉይ ኪዳን ላይ የሚተገበሩ የነበሩ ተግባራቶች ላይ ዛሬም እንዲተገበሩ ያዛል። ይህንን ሌላ ብትመለከቱ ትንቢተ ሕዝቅኤል ላይ ምዕራፍ 9 ከቁጥር 4 እስከ 7 ያለውን ብትመለከቱት ሴቶችን ፈጽማችሁ ግደሉ ይላል። ልብ በሉ፣ ቀደም እንዳልኩት እስልምና ሴቶችን መግደል ሲያዝ፣ ሴቶችን መግደል ሲከለክል፣ ክርስትና ግን ሴቶችን መግደል ያዛል። ሴት ልጅ ማለት የሰው ልጅ እንዲስፋፋ ራሱ መሰረታዊ ከሆኑ ነገራቶች አንዱ ሴት ልጅ ናት። እሷ አርግዘ ካልወለደች የመጀመሪያው አዳም ከዘር የተፈጠረው ብቻውን ሆኖ ይቀር ነበር እንደው። ስለዚህ ይህንን ራሱ ስትመለከቱት ሴት ልጅ ፈጽማችሁ ግደሉ ብሏል። ማን ያለው? ትንቢተ ሕዝቅኤል ምዕራፍ 9 ከቁጥር 4 እስከ 7 ላይ ያለው ስትመለከቱት ሴቶች እንዲገደሉ ታዟል። እስልምና ግን በተቃራኒው ምን ያዘል? ሴቶችን መግደልን ያዘል ማለት ነው። ሴት ልጅ ትገደላለች። በሌላ ቦታ ላይ ደግሞ ስትመለከቱት እዛው መጽሐፈ ዜና መዋዕል ከላ 15 ከቁጥር 13 ላይ ምዕራፍ 15 ከቁጥር 13 ላይ የእስራኤልም አምላክ እግዚአብሔር የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ማለቱን በግልጽ አስቀምጧል። ራሱ እግዚአብሔርን የማይፈልግ ካለ ሴትም ይሁን ወንድ፣ ታናሽ ይሁን ታላቅ፣ ሁሉም ይገደል ብሎ ትእዛዝ አስቀምጧል። በእስልምና ግን ስትመጡ ግድያን ስለሚከለከል አንድ ሰው ካላመነ በግድ አስገድዶ መግደል አይቻልም። ፈጣሪን አልተቀበልከምና ብሎ መግደል አይቻልም። ቅድም ወንድማሜ ይጠቅሱታል።
ቁርአናችን ላይ ስንመጣ ላይቅራፍ ዲን ከተበየነ ሩሽቱ ሚነል ገይ ነው ፈመን ዩክፊሩ ቢጣዖት ወዩእሚኑ ቢላህ ፈቀድ እስተምሰከ ቢልዑቱ ወስቀለም ፊሳመ ለሃ ነው ራሱ። ሜሴንጀር ላይ ኢንቦክስ ላይ የምትመጡ ልጆች ተረጋጉ፣ በኋላ ላይ እድል እንሰጣቸዋለን። ስለዚህ እስልምና በሃይማኖት ማስገደድ የለም ብሎ ግድያን ግደሉ አላለም ራሱ። የፈለገ ሰው ይመን የፈለገ ሰው ይካድነው እንጂ ያለው ፈጣሪን አላወቀን ብላችሁ ግደሉ አይደለም። ግን እዚህ ላይ ባይብል ላይ ስትመጡ ፈጣሪን ካላወቀ ሴት ይሁን ወንድ ግድያን ነው የሚያዘው፣ አለቀለት፣ እዛ ላይ እንዲጨለጥ ነው የሚያዘው ማለት ነው። ሌላውም ከራሱ ስትመለከቱ እንደገና በሌላው ባይብል ጥቅስ ላይ ስትመለከቱ በኦሪት ዘዳግም ምዕራፍ 18 ከቁጥር 22 ላይ አካባቢ ካልተሳሳትኩኝ፣ ጥቅሱ ምናልባት ከተሳሳትኩኝ እንደማሚ እንትን ይለኛል ማለት ነው ራሱ። ኦሪት ዘዳግም ይሁን አይ ቲንክ እስኪ ኢንሻአላ ለማረጋገጥ ቦታው ነው አሳውን በል ጥቅሱ ተፈኝ። በኦሪት ዘዳግም 18 22 ላይ ይሁን የት ቦታ እንደሆነ ባላስታውስም፣ እንዲሁም ሴትን ልጅ በጠቅላላ እንዲገደል አዙ ድንግል የሆኑ ሴቶችን ለራሳቸው ውሰዱ ይላል። ሴቱን ቆንጃጅቱን ለራሳቸው ድንግል የሆኑትን ውሰዱ፣ ድንግል የሌላቸው ህፃናትን ሽማግሌውን ፈጽማ ግደለው፣ ድንግል የሆኑትን ግን ሁልቁ 31 ላይ ነው ያለው 17 18 ላይ ቴንክ ዩ ሀቢቢ። ስለዚህ ዘሁልቁ 14 18 ነው ያልከኝ 31 17 18 ላይ ኦኬ። እዛ ላይ ገብታችሁ ብትመለከቱት ምንድን ነው ያለው? ሴት ድንግል የሆነችን ሴት ለራሳቸው እንዲወስዱ ፈቀደላቸው። ሌሎችን ግን ድንግል ያልሆኑትን በጠቅላላ ግን ምን እንዲያደርግ አዘዘ? እንዲገድላቸው አለ። ሽማግሌን እንዲገድል አዘዘ፣ ህፃናትን እንዲገድል አዘዘ፣ ሴቶችን እንዲገድል አዘዘ፣ ድንግል የሌላትን ሴት በጠቅላላ እንዲገድል አዘዘ እና ግን ድንግል ያላትን ሴት ለራሳችሁ ውሰዱ አለ። እንዲህ አይነትን ዘረኝነት፣ እንዲህ አይነትን ቆሻሻ ነገር የሚያስተምረው ባይብል ላይ ነው የሚያስተምረው። በእስልምና ግን አንድ ሴት ልጅ ድንግል ኖራትም አኖራትም አትገደልም። የምትገደለው በአንድ ነገር ብቻ ነው። በእስልምና ሲታዘዝ የነበረው ዝሙት ከሰራ ባይብልም ቁርአንም እንደሚያዘው ግድያ ተወግሮ እንዲገደሉ ያዝ ነበር። ይሄ ግልጽ ነው። ስለዚህ ነገር ግን በክርስትና ድንግል ከሌላት ብቻ ትገደላለች። ድንግል ከሌላት ብቻ ግድያ ይታዘዝባታል፣ ሴት ልጅ ማለት ነው። ስለዚህ ሴትን ልጅ እንዲገደል አዘዘ። በተቃራኒው ግን ድንግል ካላት ለራሳቸው እንዲወስዱ ፍቃድ ሰጥቷል። ድንግል የሌላትን ሴት ለራስ ውሰድ ሲል ድንግል የሌላትን ግን እንድትገደል አዘዟል ማለት ነው። ስለዚህ ባይብል የሚያስተምረው ይሄንን መሰረት አድርጎ ነው። ኢንሻአላህ እስኪ መድረኩ ለወንድማሜል ሰው ነው። ወንድማሜል ተፈደደ እኔ እዚህ ጋር ማነሳው ነገር ያነሳው ላይ ማለት ነው። ዘውልቁ ምዕራፍ 31 ላይ እንዳልከው ወታደሮቹ ምርኮ ነው ስትማረክ ማለት ነው። በጦርነት ውስጥ ላይ ያው ምርኮ አለ። ምርኮ እንዳለ ለማን ይሆናል? ለማረኩት ወታደሮች ይሆናል። ምርኮውን ትበላላችሁ እንዳለው ማለት ነው። በኦሪት ዘዳግም ምዕራፍ 20 ከቁጥር 13 እስከ 14 ላይ ማለት ነው። ስለዚህ እግዚአብሔር ጦርነቱን አውጆብሃል በአንተ ላይ። አላማው ምንድነው ሲባል ከኔ ውጭ ሌላ አማልክን እያመለክ ነውና ተገደል ነው፣ ግደል ነው። ገባህ? ይህንን በተመሳሳይ ደረጃ ቅድምም ተናግሬያለሁ። ኦሪት ዘዳግም ምዕራፍ 17 ከቁጥር 4 እና 5 ላይ ከኔ ሌላ አማልክትን ሲያመልክ የተገኘ ሰው በድንጋይ ውገሩትና ግደሉት ነው የሚለው እግዚአብሔር ማለት ነው። አሁን ይህ ሁሉ ጦርነት የሚከፈተው ከእግዚአብሔር ውጭ ሌላ አማልክትን የሚያመልክ ሰው ግደል ነው፣ ሌላ ነገር አይደለም። አሁን ሲገደል ማለት ጦርነቱ ገብቶ ጦርነቱ ላይ ተፋፍሞ እያለ የሚማረኩ አለ። ጦርነቱ ስታሸንፍ ምርኮ አለ። ምርኮ በማንኛውም ጊዜ የነበረ ነው። ነገር ተማርካለህ። እንስሳትም ሊሆን ይችላል፣ ሀብት ሊሆን ይችላል፣ ወንድ ሊሆን ይችላል፣ ሴት ሊሆን ይችላል፣ ልጆች ሊሆን ይችላል። እዚህ ጋር ተማረክ በኋላ ምንድን ነው የተፈጠረው? አሁን ያነሳበት ኦሪት ዘኍልቍ ምዕራፍ 31 ላይ ቁጥር 17 እና 18 ላይ የተማረኩ ሰዎች ወንዶችን እንዳለ ግደሉ ነው። ወንድ አያስፈልግም ለወታደር ማለት ነው። ምን ያደርግለታል? ግን ሴቶችን ደግሞ ድንግል ይሆን ወይም መኝታ ማለት ከወንድ ጋር ግንኙነት ያደረጉ ድንግል ያልሆኑ ሴቶችንም ግደሉ ይላል። ድንግል የሆኑ ሴቶችን ግን ለራሳችሁ አድርጉ ነው ያለው። እኔ ጥያቄ እንዴት ነው ድንግልና ሲፈትሹ የነበሩት ነው? በታይሙ ድንግልና የሆነች እና ያልሆነች እየተገደለች ነበር። በምንድን ነበር ሲፈተሽ የነበረው? ምልክት ነበረው? እና እንዴት እየፈተሹ ነበር? ድንግል አይደለሽም ግደሏ ተለዷት ሊሆን ይችላል፣ ወይም አቃጥሏል፣ ወይም በድንጋይ መግደልም ሊሆን ይችላል። ምክንያቱም ማረድም ማቃጠልም በድንጋይ መግደልም ያለ ጉዳይ ስለሆነ እንደ ባይብል ማለት ነው። ድንግል የሆነችውን በምን እያጣሩ ነበረ ነው እኔ ትልቁ ነገር። ታዲያ ምን ያደርግላቸዋል? ድንግል መሆኗን ካጣሩ በኋላ ድንግል አትሆንም እኮ በማጣሪያው እያጣሩ ከሆነ ማለት ነው። ስለዚህ እሷ የምትገደል ነው ወይ ደግሞ ድንግልና የወሰደ ሴት እንደ ሚስት አድርጎ ሊይዛት ነው፣ እንደ ግርትን እንዳርጎ ሊይዛት ነው፣ ወይስ እንደምን ሊያደርጋት ነው? ምርኮኛ ስለሆነች ማለት ነው። እና ይህን ነገር ስታይ በጣም የሚገርመኝና ሁሌም ባይብልን እዚህ ጋር ስደርስ እስቃል ነው። ድንግል የሆነች ሴት በምን እያጣሩ ነው በዛ ጊዜ? አሁን ላይ እንኳን ቴክኖሎጂ አላውቅም፣ ድንግልና መፈተሻ ቴክኖሎጂ ካለ እሱን ለሚፈትሽ ትምሰጣለን ብለናል።
ግን በዛ ጊዜ በጣም የሚገርም ነገር ነበር ማለት ነው። ስለዚህ ግድያ በባይብል ላይ ብርቅ አይደለም። በጣም በሚገርማቸው ደረጃ እኮ እናትና አባቱን የሰደበ ይገደል ነው አይደል እንደሚለው ወደ ዘጸአት ላይ የተቀመጠው ነገር። እናትና አባቱን የሚመታ ይገደል ነው የሚለው። ብዙ ነገሮች አለ ግድያ ያለ ጉዳይ ስለሆነ እነሱ ግን አሽሞርሙረውት ፍቅር ሊያደርጉት ይፈልጋሉ። ለምንድን ነው ይህንን ነገር የሚያደርጉት ሲባል ያው መቼም አንድ ነገር ሲቀባው እኮ ያምራል፣ ውስጡ ስትገባ ግን ያስጠላል። እንደዛ ነገር ነው እና ውጩም ውስጡም አንድ እንዲሆንባቸው አይፈልጉም። ቢያስ እንኳን የውጩን ሊያሳምሩት ሊያስውቡት ይፈልጋሉ በአንደበቶቻቸው። ለዛ ነው የራሳቸውን ችግር ቶሎ ብሎ ሰው ላይ የሚለጥፉት፣ ራሳቸው ላይ ያለውን የወረደ ንግግሮችን አንተ ላይ የሚጠቀሙት። ሌባ በጣም በሚገርም ደረጃ ሌብነቱን ቶሎ ብሎ አያሳውቅም። በመረጃ ወይም በሆነ ልቅፍ ነገር ግስት ይዘው ነው የሚያሳይ። ካልሆነ ግን አንተ ንሱ ሆነ ሳለ እሱ እያወቀ አንተ ሌባ ነው ይልሃል። ሰዎቹ ወደ አንተ ይመራብሃል። ለምንድን ነው ሲባል የራሱ ወንጀል ሸፈን ነው እንጂ አንተ መጉዳት ፈልጎ አልነበረም። ክርስቲያኖችም የሚታይም ይህንን ነገር ሁሉ የሚያደርጉት የራሳቸውን ችግር ለመደበቅ ሲል አንተ ጋር ይመጣል። ይሄኔ አንተን መጉዳት ባይፈልጉም በተዘዋዋሪ ደረጃ ሊጎዱ ይፈልጋሉ። እና እስልምናን ደግሞ ይህንን ነገር ሊያደርጉ ይፈል እስልምናን የሚያጠራሽበት የራሳቸው ችግር ነው። ለዚህም አላህ ስብሐነሁ ወተዓላ በሱረቱ ሷ ቁጥር 8 ላይ የአላህን ብርሃን በአፎቻቸው ሊያጠፉ ይሻሉ ነው። አላህም ታህሪዎችን ቢጠሉ ብርሃኑን ገላጭ ነው ይላል። በተመሳሳይ ደረጃ ሱረቱ ቶባ ላይ 33 ላይ ይህንን ጉዳይ ተናግሯል። ቢወዱትም ቢጠሉም ማለት ነው አላህ ብርሃኑን ይሞላዋል። ይስተፋቸው የትኛውም ደረጃ ቢደርሱ እንደፈለጉ ቢያወሩ እስልምና ላይ ቢያንቋሽሹ እስልምና ሊጠፋ ይችላል። ምክንያቱም የአላህ ብርሃን አይጠፋምና ቢወዱም ቢጠሉም እስልምና የበላይ ይላል ቁጥር 24-25 አካባቢ ለዛ ተውባ ላይ ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ አድርጎ እስልምና የበላይ ሊያደርግ ለራሱ ቃል የገባበት ሁኔታ አለና ምንም ሊያስጨንቀን አይገባም። ግን በብላይ ለራሳቸው ወደ ራሳቸው ተመልሰው የራሳቸውን ባይብል መስማትና ማንበብ ይጠበቅባቸዋል ነው ምለው። ይሄ በግድያ በኩል ነው። በረገውና በአቃጥረው በሚለው መስፈርት ላይ ማምጣት እንችላለን። ቀጥል ባረከላሁ ፊክ ሀቢቢ። ያው ትክክል። እስኪ ያው ባይብል ላይ ስንመጣ ብዙ ነገር እናገኛለን። አሁን እስኪ ቅድም ያልነው ነገር አንድ በንድ እንመልከተው። መጽሐፈ ሳሙኤል ቀዳማዊ 15 ከቁጥር 2 እስከ 3 ያለውን ራሱ ስንመልከተው የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል። ማን ነው የሚለው? እግዚአብሔር ነው የሚለው። ልብ በሉ። እስራኤልን ከግብጽ ባወጣ ጊዜ አማልቄን በመንገድ እየተቃወመ ያደረገበትን እቀበላለሁ። አሁንም ሄደህ አማልቄን ምታ፣ ያላቸውን ሁሉ ፈጽመ አጥፋ፣ አትማራቸውም፣ ወንዱንና ሴቱን፣ ብላቴናዊና ሕፃናትን፣ በሬውንና በጉን፣ ጊመሉንም አህያውንም ግደለዋል። ማን ያለው? እግዚአብሔር ነው ያለው። ስለዚህ እዚህ ላይ ሲያዝ ምንድን ነው ያዘዘው? ወንድንና ሴትን። ወንድንም እንዲገደል አዟል። ሴትንም እንዲገደል አዟል። ሕፃናትን ሕፃኑንም እንደገና ጨቅላ የነበረ ሕፃንንም እንዲገደል አዟል። በሬውን አለ በሬ እንዲገደል ታዟል። እንደገና ቀጥሎ ምን አለ? በጉን አለ። በጉም አልቀረም፣ በጉም ተገድሏል። ግመሉንና አህያውንም ግደላል። ስለዚህ በዛ ጊዜ የነበሩ እንስሳቶችን እንዲገደል አዟል። በሬ ተገደለ፣ እንስሳት እንደገና ግመል ተገደለ፣ አህያ ተገደለ፣ በጉ ተገደለ፣ ሴት ተገደለ፣ ህፃን ተገደለ፣ ወንድ ተገደለ። ታዲያ ቁርአን ላይ እኛ ወደ እስልምና ስትመጡ ደግሞ እንስሳቶች እንዲገደሉ ተከለከለ፣ ሴት እንዲገደል ተከለከለ፣ ህፃናት እንዲገደል ተከለከለ፣ እንጨት እንዳይቆረጥ ተከለከለ። ታዲያ የሰላምኛ ትክክለኛ የሚያስተምረው ይህ ነው። ኢቭን እንኳን የእነሱ የሃይማኖት አባቶች መነኩሴዎቹ እንዳይገደሉ እስልምና የሚያዘው ትክክላዊ ነው። በጦርነት ጊዜ አባቶቻቸው ማለት የንስሐ አባት የሚሉ አለ፣ ወይም ቄስ ምን ዲያቆን የሚባሉ አለ። በገዳሙ ውስጥ ያሉ ሰዎችን ገዳማትን እንዲቃጠል አይፈልግም እስልምና ማለት ነው። ቤተክርስቲያን እንድታቃጠል አይፈልግም፣ ክልክል ነው። እዛ ውስጥ የሚማሩ ተማሪዎችን መግደልም ሆነ እንትን ማለት አይፈልግም። አባቶችን መምህራኖችን እንኳን መግደል አይፈቀድም። ለምን? እስልምና የሚያዘው አንተን ሊገልህ የመጣውን ጦረኛ ብቻ ነው። በቤቱ የተቀመጠ ማንኛውም ክርስቲያን ሊሆን ይችላል፣ በቤቱ ያለው ማንኛውም ሰው ሊሆን ይችላል። አንተን እስካልነካ ድረስ ልትነካው አይፈቀድም። አላህ ይህንን ነገር አላዘዘህም። ትልቅ ጥፋት ሆናል በእስላሙ ላይ በሙስሊሙ ላይ ማለት ነው። ተከከለ አቢ ይባረክ አላህ ፊካው። በእስልምና አይቻልም፣ ራሱ ትላልቅ የሊቃውንቶችን የሃይማኖት አባቶችን መግደል አይቻልም። ቤተ ክርስቲያንንም የትኛው የሃይማኖት ቦታንም ማፍረስም እሱን እንትን ማድረግ አይቻልም። ቅድም እንዳልኩት ሌሎችንም እንጨትን መቅጠር ሀታ ይሄ እንኳ ራሱ የሚደረገው መቼ ነው? ጦርነት በተነሳ ጊዜ እንኳ ራሱ ጦርነትን የገጠሙ ሰዎችን ጦርነትን ፈልጎ የመጡ ሰዎችን በስተቀር ከነሱ ውጭ ያሉ አካላቶችን ምንም መንካት አይቻልም። ወሰንን ማለፍ አምላካችን አላህ ከልክሏል። ይህንን ነገር አስመልክቶ እስልምና የጸና አቋም አለው። በክርስትና ግን እንደዚህ አይነት ነገር የለም ነው። ሌላውን ተመልከቱ እስኪ ኦሪት ዘዳግም ምዕራፍ 20
ቁጥር 16 እስከ 18 ላይ ያለውን ራሱ ስትመልከቱት ኬጣውያን፣ አሞራውያን፣ ኬንያውያን፣ ፌሪዚያውያን፣ አዌማውያን፣ ኤቢሲያውያንም ፈጽመ አጥፋቸዋል። እነዚህ ሁሉ እንኳን ራሱ እነዚህ ነገራት በጠቅላላ እንዲያጠፋዟል። ማን ያዘዘው? እግዚአብሔር ያዘዘው። ስለዚህ ግድያ የሚባለው ነገር ወደ ባይብል ስትመጡ በጥቅሉ ነው እንዳለ መሸምደድ ነው ያዘዘው። እከሌ ሲቀር ይሄ ነገር ሲቀር ይሄን ነገር አጥፋ የሚባል ነገር የለም። ጦርነት የገጠመውን ብቻ ግደል ሳይሆን ህፃናትም ይሁን ሴቶችም ይሁን አዛውንቶችም ይሁን ከብት ይሁን በሬ ይሁን ግመል ይሁን ያ ሁሉ እንዲገደል ነው የሚያዘው። ጦርነትን ግድያን የሚቀሰቅሰው ባይብል እንጂ ቁርአን አይደለም። ቁርአን ግን ይህንን ያወግዛል። እያንዳንዱ ተግባራቶች እስልምና ነቢያችን አለይሂ ሰላቱ ሰላም ራሱ በተለያየ ሳይ ሀዲሶች ላይ እንደመጡት ይህንን ነገር በጣም ነው ያወገዙት ማለት ነው። ራሱ ሀታ የተገደሉበት ነቢያችን አለይሂ ሰላቱ ሰላም ላይ አንድ ጦርነት ላይ ዘመቻ ሄደው ሴት ተገድላ አግኝቶ እችን ሴት መገደሏን አይቶ አወግዟሉ፣ ከልክሏሉ ሴቶችን መግደል። እንደውም ዑለማዎች አንዳንድ እንትኖች ይህንን ሀዲስ መሰረት ባደረገ ዛሬ እንኳ ራሱ ቃል ኪዳን ቸው ምናልባት በህጋዊ ቪዛ የሙስሊም ሀገራቶች ላይ የመጡ ሴቶችን የሌላ ተከታዩ ሰዎችን መግደል ነው ነው የሚሉት። ምክንያቱም ሀዲስ መሰረት አድርጎ ማለት ነው። በቁርአን እንኳን በሸሪያ የሚተዳደር ሀገራቶች ግን ቃል ኪዳን ካላቸው ህጋዊ ቪዛ ያላቸው ሰዎችን ያጠቃልላል ብሎ ነው ራሱ ድምዳሜ ውስጥ የገቡት ማለት ነው። ስለዚህ እስልምና የሰላምን ሃይማኖት ሰላምን የሚያሰፍን እንጂ ግድያ ወይንም ጦርነት የሚባለው ነገር አያዝም፣ ይቃወመዋል ጦርነት እንዳይነሳ ማለት ነው። ሌላው ስትመልከቱት ራሱ መጽሐፈ ኢያሱ ወንደነዌ ምዕራፍ 6 ከቁጥር 20 እስከ ከቁጥር 6 እስከ ቁጥር 6 እስከ ቁጥር 21 አካባቢ መሰለኝ ያለውን ነው ቅድም አንብቤዋለሁ መሰለኝ ራሱ። ሌላው በትንቢተ ሕዝቅኤል ላይም እንደዚሁ ምዕራፍ 9 ከቁጥር 4 እስከ 7 ያለውንም ቅድም አንብቤዋለሁ። መጽሐፈ ዜና መዋዕልም ካልዕ ምዕራፍ 15 ከቁጥር 13 ያለውንም ተመልክተናል ማለት ነው። ስለዚህ እነዚህን ሁሉ ስንመለከታቸው መዝሙረ ዳዊት ምዕራፍ 197 ያለውንም እነዚህን ሁሉ ስትመለከታቸው ሴት ልጅን፣ ድንግል የሌላቸውን፣ ህፃናትን፣ አዛውንቱን እነዚህን አካላቶች በጠቅላላ እንዲያጠፉ ነው ያዘዘው። ስለዚህ ክርስትና ጦርነትን የሚያዘው በክርስትና ያለው ባይብል እንጂ ቁርአን አያዝም። እስልምናችን ይህን ነገር አያዝም። እስልምና ያላጠፋን አካል ነፍስን ያልገደለ ወይንም ወንጀል ያልሰራ አካልን በጭራሽ ክልክል ነው የሚያደርገው። ነገር ግን ከገደለ ይገደል፣ ጥፋትን ያጠፋ በጥፋቱ እንዲቀጣ ያዘዘ፣ የገደለ ከሆነ እንዲገደል ይታዘዝበታል። ነፍስን ያጠፋ ነፍሱ ይጠፋል። ይህንን ነው የሚያዘው እንጂ እስልምና ንጹህ ነፍስን ግደሉ ብሎ ያዘ። ሙስሊሞችም ትክክለኛ የቁርአን የእስልምና ተማሪ ሆኑ ወይንም የእስልምና ሃይማኖት ተከታይ የሆኑ በቁርአን በሐዲስ የሚመሩ ከሆነ ንጹህ ነፍስን አይገድሉም። ራሱ አንድ ሰው ተነስቶ የሆነ ጥፋትን ቢያጠፋ አምጥቶ ከእስልምና ጋር አያይዞ ግደሉ ይላል፣ ሃይማኖታቸው እንዲህ ይላል እያሉ ጥቁሩን ነጭ ነው እያሉ ገልብጦ የሚያመጡት የራሳቸው እምነት ነው፣ የራሳቸው መጽሐፍ ላይ ያለውን ነገር ነው አምጥቶ ለእኛ የሚያሸክሙን እንጂ በእኛ እንደዚህ አይነት ነገር የለብንም። ራሱ ሰላመኛ የሆነ ሰው፣ ጤነኛ የሆነ ሰው፣ በትክክለኛ በእምነቱ የሚመራ የሆነ ሰው፣ በእስልምና ያለ ሰው ይህን ተግባር አይፈጽምም። እኛ ገዳዮች፣ ጨፍጫፊዎች ሳይሆን ለሰላም የምንለፋ ለሰላም የሚታገል የሆነ ሙስሊም አካላት እንጂ ነሳራዎች ግን ይነድ ነሳራዎች ግን በተቃራኒው ይሄን ሁላ ተሸክሙ ይሄን ሁላ ደብቆት ሙስሊሙንና እስልምና ለማንቋሸሽ በጣም ሲጥሩ ትመለከቷላችሁ። እዚህ ሚዲያ ላይ መጡና ሙስሊሞች ገዳይ ናቸው፣ ሙስሊሞች ጨፍጫፊ ናቸው፣ ሙስሊሞች እንደዚህ ናቸው፣ ቁርአናቸው የሚያዘው ግድያ ነው ይላሉ። ነገር ግን በተቃራኒው ግድያን የሚያዘው ማን ነው ስንል ባይብሉና መጽሐፍ ቅዱስ ላይ ያለው ነገር እሱ ነው እንጂ ሌላ አይደለም። ቁርአን ግን ያውግዛል። በሌላ ቦታ እስኪ በባይብል ላይ አንድ ቦታ ላይ ንጹህ ነፍስን መግደል ያውግዛል ብትሉ ከመቶ ስንት ፐርሰንት አውጥቶ ይሰጣቸዋል ይባል? እርግጠኛ ነኝ 10% አውጥቶ ይሰጣቸው 10%። ቁርአን ላይ ስንመጣ ግን ንጹህ ነፍስን ማጥፋት ሀራም ነው፣ ክልክል ነው። ራሱ አንድን ነፍስ ጥፋት ያለ ጥፋቷ መግደሏን ጭራሹን ያውግዛታል ማለት ነው። ስለዚህ ይህን ይመስላል። ይቻላል ወንድማሚ የምትለው ነገር ካለ ማየት ፈልጋለሁ። ኦኬ፣ ከላይ ስለ ግድያ ነው ያወራነው። መግደል ያው ኖርማሊ ነው። ብዙ ጊዜ ገደለ ገደለ ሲባል ነው በጩቤም ሊሆን ይችላል። ግን አሁን በጣም በሚገርማችሁ ደረጃ ማረድ አለ በባይብል ላይ። ቁርአን ላይ ረድ የሚል ነገር እንዴት ነው አለ? ረድ የሚለው አንድ ቦታ ላይ ነው ያለው። ነቢዩላህ ኢስማኤል አለይሂ ሰላም በአባቱ በኢብራሂም አለይሂ ሰላም አላህ ሱብሓነሁ ወተዓላ እንዲያርደው በሚልበት ያስቀመጠው ነገር አለ። አንድ ልጅን ረደው በሚለው ማለት ነው። እዛ ላይ ተቀመጠ። ያ አሁን ደግሞ አልተከናወነም፣ አልታረደም። አላህ ሱብሓነሁ ወተዓላ ኢስማኤል አለይሂ ሰላም እንዳይታረድ አድርጎታል ማለት ነው። ቢላውን እንዳያርዱ አድርጎታል። ግን ኢብራሂም አለይሂ ሰላም ለፈተና ትልቅ ፈተና ተፈትኖ ነበር። በስተ እርጅና ያገኘውን የመጀመሪያ ልጁን እስማኤል አለይሂ ሰላምን እረዳው ብሎት ነበረ። ኢብራሂምም አለይሂ ሰላም የአላህን ትእዛዝ ተግባራዊ ለማድረግ ልጁን አማከረ። ልጁም እስማኤል አለይሂ ሰላም አላህ እዞ ከሆነ አድርገው ፈጽመው፣ እኔም ከታጋሾች እሆናለሁ ነበር ያለው። ከዛም ኢብራሂም አለይሂ ሰላም የታዘዘውን ተግባር ሲፈጽም
ቢላዋ ግን ልጁን ማረድ አልቻለችም ነበር። ለምን? አላህ ስብሓነሁ ወተዓላ ማረድን አይፈልግም። ሰውን እረዱ አይልም፣ ግን ፈተና ነው። ሲፈጽመዋል ወይስ አይፈጽመውም ነበር ያውቃል አላህ ስብሓነሁ ወተዓላ። ግን በተጨባጭ ዛሬም ድረስ ኢብራሂም አለይሂ ሰላም በስተርጅና ያገኘውን የመጀመሪያው ልጁን ነቢዩላህ እስማኤል አለይሂ ሰላምን ጋር እየተነሳና አላህ ግን እንዳዳነው እስማኤል አለይሂ ሰላምን የሚያሳይ ትምህርት እናገኝበታለን ማለት ነው። ስለዚህ በባይል ደረጃ ደግሞ ይሄ ነገር እንዴት ታየዋለህ ስትል እርድና ማረግ በጣም ነፍ ቦታ ታገኛለህ ማለት ነው። በጣም በሚገርም ደረጃ ጥሎሽ ራሱ እኮ አለ አረበባሉ ዳዊት ሚስቱን ለማግባት ጥሎሽ አምጣ ሲባል ያመጣ ምን ይመስላችኋል? በባይል በአማርኛው ትርጉም የመቶ ሰው ብልት ነበር ወይ ደግሞ ወሸላ ማለት ነው። ቆርጦ ያመጣው ለጥሎሽ ነው ያመጣው። በባይብል ውስጥ ነው ያለው። በእንግሊዝኛው የሁለት መቶ ሰው ነው የሚለው። በአማርኛው ግን እንደ ሁለት መቶ በዛባቸው መሰል አንድ መቶ ነው ያደረጉት። ትርጉሙ ላይ አሳስቶ ማለት ነው። ይህም ነውር ስለሆነ ነው። እንዴት አንድ ሴት ለማግባት አንድ መቶ ሰው ተገሎ ከዛ ደግሞ ብልታቸውን ቀርቶ ለጥሎሽ ያቀርባል? እግዚአብሔር ይህንን ነገር አውግዟል ና አላወገዘም። ይብን እንኳን ብልትን ተቆርጦ ጥሎሽ የሚደረግበት ሃይማኖት ነው ነው ማለት ነው። በዚህ በፊት ያለውን ነገር ሌላው ራሱ አንደኛ ሳሙኤል ምዕራፍ 17 ቁጥር 51 ላይ ዳዊት ያደረገው ነገር አለ። እንደውም ብዙ ጊዜ አይታችሁ ከሆነ ዛሬም ድረስ እስልምናን ለማንቋሸሽ ሲፈልጉ ሊቢያ ላይ የተካሄደውን ነገር ታስታውሳላችሁ። ከዛሬ ስንት ዓመት በፊት ማለት ነው፣ ወንዝ ዳር ላይ የተገደሉ ኢትዮጵያኖች የታረዱትን ማለት ነው። ይህ ወንዝ ዳር ማረድን ማን ያስተማረው? ወንዝ ዳር ሰውን ወስዶ መግደልን ማን ያስተማረው? የትኛው ቁርአን ላይ ነው ያለው? የትኛው ቁርአን ላይ ወንዝ ዳር ሰውን መግደል አላስተማረም? በተቃራኒ ግን አንደኛ ሳሙኤል ምዕራፍ 17 ከቁጥር 51 ላይ ዳዊት ምንድን ነበር ያደረገ? ሰዎቹን ይዞ ፍልስጤማኖች ይዞ ወንዝ ዳር ወስዶ ነበር ያረዳቸው። ወንዝ ዳር ሂደው ማረድን ባይብል ውስጥ ነው የምታገኘው። ምናልባትም የተገበሩ ሰዎች የዛን አስተምሮትን ትምህርትን ተቀብሎ ወንዝ ዳርን ሰው አርደዋል ማለት እንችላለን ማለት ነው። ይህንን በግልጽ ደረጃ ማየት እንችላለን ማለት ነው። እርድ ማረድ የተለመደ ሁኔታ ታገኛላችሁ ብዙ ቦታ ጽቅ ስላለ። እንዲሁም ኦሪት ዘጸአት ምዕራፍ 32 ከቁጥር 27 ላይ በግልጽ ደረጃ ይህንን ተቀምጧል ማለት ነው። ወንዝ ዳር ሰዎችን ጎረቤቶቹን ማረድ እንደሚቻል ማለት ነው። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ በሰይፍ ወገቡ ላይ ታጠቅ የሚል ነገር ነበር። ሙሉን አንቀጽ እንኳን ማላስታውሰው ከበር እስከ በር ድረስ ይዟዟር፣ የእናንተም ሰው ሁሉ ወንድሙን ወይም ጎረቤቱን ይረድ የሚል ነገር ታገኛለህ ማለት ነው። ማረድን አሁን እንደ አስተምሮት እንደ አንድ የግድያ ስልት አድርጎ ሲያስተምር የነበረው ባይብል ነው። ስለዚህ በቁርአን ላይ እረዱ ቁረጡ ይላል የሚሉት ነገር ውሸት ነው። መቁረጥም ከሆነ ብልትን ሲቆርጥ የነበረው እንዲቆረጥም ሲያስተምር የነበረው ባይብል ላይ ነው ያለው። አንገትንም ማረድ ከሆነ እረዱም የተባለ ያስቀመጠው አንደኛ ሳሙኤል ምዕራፍ 17 ቁጥር 51 ላይ ማየት ይቻላል። ወደ ዘጸአት 32 27 ላይ ሰውን እየታረደ እንደነበረ በባይብል ላይ ታገኛላችሁ። የሚታረደው ሰው ነው እንጂ የወደቀ ጎማ አይደለም። ወንዝ ዳር ሰው እየተወሰደ ሲታረድ የነበረው ከባይብል የተወሰደ አስተምሮት ነው እንጂ ቁርአን ላይ ወንዝ ዳር ወስዳችሁ አስተምሩ አረዱ የሚልም አንድም ነገር ሰው ሊያገኘው አይችልም ማለት ነው። ብዙ ማንሳት ይችላል። ያው ድሩን ቶሎ ቶሎ ላንተ እየሰጠሁ እንቀጥላለን ሻማከት ባረከላሁ ፊክ ሀቢቢየው። እኔም ብዙ መጥቀስ ይቻላል። በእርግጥ የባይብልን ልዘረዘረው የሚባል ጥቅሶችን እንኳን ዘርዝሬ ሌለፍ እንጂ ብዙ መጥቀስ ይችላለሁ ራሱ ማለት ነው። ግድያን በተመለከተ ቅድም እንዳልነው በጥቅላላዊ ሀሳብ ስንመለከተው በአጭሩ ለመግለጽ ያክል ባይብል የሚያዘውን ቁርአን ሩቡን ያዝም ራሱ ቁርአን የለም ከናካቴው ቢያንስ ወደ አራት ሱራዎች ናቸው። ሱረቱ በቀራ ና ሱረቱ ተውባ ላይ ያሉ ና ሱረቱ ኒሳ ላይ ያሉ አንቀጻቶችን ራሱ ስንመለከታቸው ቀደም እንዳልኩት በጦርነት ጊዜ የወረዱ ወይንም ደግሞ ቃል ኪዳን ገብተው ቃል ኪዳናቸው ባፈረሱ ሰዎች ባፈረሱ አካላቶች ላይ የተደነገገ የቁርአን አንቀጽ ነው እንጂ የዘውተር መሮህ የሚባል ግድያ የሚያዝ ነገር የለም። ቀደም እንዳልኩት የሰረ ተቀጥቶ ይገደል፣ እነዚህ ነገራቶች ባይብልና ቁርአን የሚስማሙባቸው ነገራቶች ሊኖሩ ይችላሉ። ከዛ በዘለለ ግን የለም። ነገር ግን ወደ ባይብል ስንመጣ ባይብልን ብንመለከተው በባይብል አንደኛው ነገር የመጀመሪያ እኔ ከምንም በላይ የሚሰቀጥጠኝ ነገር ቢኖር ቅድም ያነሳሁት ነገር ነው። አንድ ሴት ልጅ ድንግል ካልሆነች ትገደል የሚለው ነገር ላይ እኔ አበደን ባይብል ጦርነት ከሚያዛቸው ነገራቶች ሁሉ በጣም የገረመኝ ነው ራሱ ማለት ነው። በዚህ ነገር ላይ የሚገረምበትም ሲያነበው የሚደነቅበትም በዚህ ሰዓት ላይ ስንመልከተው ከ90% ሴቶች ድንግል የሚባል ነገር ላይ ያገኝ ይችላል። ድሮ እንኳ ምንል ዛሬ አብዛኛው ሴት ላይ ምክንያቱም ሆነሳይ በስራ አማካኝነት በተለያየ አማካኝነት ድንግል የሚባል ነገር ላይ ያገኝ ይችላል። ምክንያቱም ድንግል የሚባለው ነገር ቅድም እንዳለ ወንድማሜ መርምራ እንኳን ብታገኘው መርመራ እንኳን ላታገኘው ትችላለች። ምክንያቱም በብዙ ነገር ነው የሚለው። አንድ ሴት ልጅ ግዴታ ዝሙት ፈጽማለች ማለት አይደለም።
ያቺ ሴት ልጅ ድንግል አላገኘባትም ማለት ግዴታ ለድንግል እንትና ለዝሙት ቀርባለች ወይንም ዝሙት ፈጽማለች ማለት አይደለም። ምክንያቱም ድንግል አለመኖር ሁሉ ዝሙት የፈጸመ ነው ተብሎ አይወሰድም። ግድያ የሚታዘዘው ግን ዝሙት በፈጸመ አካል ብቻ እንጂ ድንግል በሌለበት አካል አይደለም። ግን ባይብል የሚያስቀምጠው አንድ ሴት ልጅ ድንግል ካልሆነች ብቻ ትገዳ ይላል። ይሄን የምንመለከተው ካለ ባይብል ግልጽ የሆነ ጦርነትን የሚያወጅና ሴቶችን ከምድር ገጽ የሚያጠፋበት ሂደት ነው። ይህንን አስመልክቶ ማለት ነው። ስለዚህ በነገራችን ላይ ወደ እስልምና ስንመለስ ግን አንድ ሴት ልጅ ድንግል የሌላት ቀርቶ እንትን አግብተው እንኳን የፈተች ብትሆን እሷን ማግባት ተወዳጅነት አለው እንጂ መጥፎነት የለውም። እንድትገደል አትታዘዝ። የሚጠላው ምንድነው? ዝሙት በፈጸመው ብቻ ነው። ዝሙት የፈጸመች ከሆነ እንጂ ድንግል መኖሩ አለመኖሩ ብቻ ግድያ ያዝባት። ድንግል ከሌለባት ብቻ ግድያ ነው ያዝም። ነገር ግን ባይብል ድንግል ስለሌላት ብቻ ግድያ ነው ያዘ። ይህን አስመልክቶ ስንመለከተው ሴቶች ምን አይነት ህሊና ያላቸው ባይብሉን የተገበሩታል አይተገበሩትም አናውቅ። ይህንን ይዘነው ከራሱ ክርስትና ጦርነትን ያዛል፣ ክርስትና ግድያን ያዛል ብለን 24 ሰዓት አላውለበለብንም። ነሳራዎች ግን ሙስሊሞችን ለመተቸት ቁርአናቸው ግድያን ያዛል፣ ቁርአናቸው እንዲህ ያደርጋል፣ ቁርአናቸው እንዲህ ይላል ይላሉ። ነገር ግን አይደለም። በተቃራኒው ቁርአን ግን ወደ ቅኑ መንገድ ያመለክታል፣ ቅኑ ነገር ያዛል እንጂ ሌላ እንደዚህ አይነት ተግባራቶችን ድንግል ስለሌላት ግደላት፣ ህጻናትን ግደል የሚባል ነገር ቁርአን ውስጥ ላይ የለም፣ አይገኝም። ነገር ግን እንደ ባይብሉ ተግባር ላይ ይዋል ከተባለ፣ በተግባር ላይ ይፈጸም ከተባለ አሁን ድንግል የሌላቸው ሴቶች መገደል አለባቸው። ሀታ በሰርጓ ቀን ማለት ነው፣ አይደለም በሌላ ጊዜ ሳይሆን አንድ ሴት ልጅ ካገበች በሰርጓ ዕለት ድንግል ካልተገኘላት የዚያን የሰርግ ቀን ራሱ እንድትገደል ነው የሚያዘው፣ በሰርጓ ቀን ሌላ አይደለም። ስለዚህ ጦርነት የሚያዘው ማን ነው ስንል ክርስትና እንጂ እስልምና አያዝም ነው በጥቅልሉ። እዚህ ላይ የመጣችሁ ኮመንት ላይ ለመሰዳደብ ምናምን የምትሞክሩ ሰዎች ስህተት ነው የለብንም ካላችሁ ኑ ይኸው በማስረጃ ሞግቱ ነው፣ መድረኩን ክፍት እናርግላችሁ፣ ደውላችሁ ሞግቱ ነው። ስለዚህ ቁርአን ላይ የሌለ ነገር ነው። ባይብል ላይ ግን የሚያዘው ጦርነትን የሚያዝ ወይንም ደግሞ ጦርነትን ግጭትን የሚያስነሳው ክርስትና ላይ ባይብል ላይ ነው የሚገኘው እንጂ ቁርአን ላይ የለም። ቁርአን ላይ ግድያን ያዛሉ ብለን እንኳን ብንመለከት አንደኛ በዛ ጊዜ የነበሩ አካላቶችን ጦርነት የገጠሙ ሰዎችን እንጂ ንጹሃንን አይደለም። ራሱ ቃል ኪዳን የገቡ ሰዎች እንዳይነኩ አምላካችን አላህ ወሰን አትለፉ ብሎ ከልክሏል፣ በዛን ታይም እንኳ ራሱ ማለት ነው። ስለዚህ ባይብል ላይ ስንመጣ ግን ድንግል ከሌላ እንኳ ራሱ ረድ ነው፣ በቃ ግደል ነው የሚለው። ሌላ ከዚህ የተለየ ሀሳብ የለኝም። እንሻላ እኔ በዚህ ጨርሻለሁ። ወንድማሚ የምትለው ነገር ካለ ቀጥል። ኦኬ፣ በዛ ጋር ሳሆ ነገር አለ ስለ ግድያ ድንግል የሌላ ሴት። እኔ ከምንም በላይ ደግሞ የሚገርመኝ ሴት ልጅን በእሳት ማቃጠል ወይም ደግሞ ሰዎችን በእሳት ማቃጠል ማለት ነው። አቃጥሮ የሚለው እነሱ ጋር እንዳለ ማሳየት እፈልጋለሁ ማለት ነው። ኦሪት ዘሌዋውያን ምዕራፍ 21 ከቁጥር 9 ላይ የቃል ልጅ ራሷን በጋለሞታ ብታረክስ ከነ ነፍሷ ከነ ህይወቷ በእሳት ትቃጠል ይላል። ማነች እቺ ሲባል የቃል ልጅ ነች። የቃል ልጅ አንድ ሂዳ ያለ ማለት ያለ ህጋዊ ጋብቻ ከሌላ ወንድ ጋር ብተኛና ሴክስ ብታደርግ ከነ ነፍሷ በህይወት ትቃጠላለች። ለምንድን ነው የምትቃጠለው ሲባል ለአባቷ ክብር ሲባል ነው። አባቷ በዝሙት ምናምን ነገር እንዴት የካልሽ ተብላ ምናምን እንዳትባል ነው። ልብ አድርጉ፣ ለአባቷ ክብር ሲባል እቺ ሴት በእሳት ትቃጠላለች ማለት ነው። ከጥይት ማቃጠልም እዛ ጋር እንዳለ እንድታቅ ፈልጋለሁ። ሁለተኛ ደግሞ እዙ ዘሌዋውያን ምዕራፍ 20 ቁጥር 14 ላይ አባትን ነው እናትና ልጅን አንድ ላይ ያገባ ወንድ በእሳት ይቃጠላል። ሰውየው እናቷንም ልጅቷንም ካገባና አብሮ የሚኖረው ከሆነ በእሳት ይቃጠላል። እኔ ያግባ ችግር የለውም እያልኩ አይደለም፣ ግን በእሳት ማቃጠል ሰውን በእሳት ማቃጠል የሚያስተምረው ራሱ ባይብል ውስጥ እንደሆነ ነው። አላህ ስብሐነሁ ወተዓላ የሰው ልጅን በእሳት አቃጥሉ የሚል ነገር የለም። የትም ያህል ጥፋት ታጠፋ ትላለች፣ ሰውን ከነነሱ በህይወት በእሳት ማቃጠል አስተግፊሩላህ፣ በጣም ከባድ እኮ ነው። ይሄንም ባይብል ራሱ በዚህ መንገድ እየተናገሩ ነው ያሉት። ይህ ተስቀመጣለ። ሁለተኛ በመጨረሻ አካባቢ ላይ ማነሳት ብለው እያሱ ላይ ማለት ነው ቁጥር 8 ከቁጥር ምዕራፍ 7 ሙሉ ምራሱ እያሱ ወልደ ነው ላይ ማለት ነው። ሙሉውን ስታነቡት ምዕራፍ 8ን የጦርነት መጽሐፍ ነው። እግዚአብሔር እንዴት ሰዎቹ መሀል ሜዳ ላይ ተገባዎች ከምንሽግ ወጥተው ሰዎቹን እንዲገሏቸው ካስደረገ በኋላ ምን አለ መጨረሻ ላይ? ከተማቷን በእሳት አቃጥሉ ያለው። ከተማ በእሳት ማቃጠል ማለት ከባድ ወንጀል ሽብርት ነው። ልብ አለ እዛ ውስጥ እንዳልከው ህፃን ልጅ አለ፣ አዛውንት አለ፣ ሴቶች አሉ፣ ነፍሰ ጡራን አሉ። ኢቨን እንኳን በምድር ላይ የሚሳቡ እንስሳቶች አሉ፣ የሚበሩ ወፋቶች እና የተለያዩ ነገሮች አሉ። እነዛንም ጭምር ከተማው እንዲቃጠል ይሄ ትእዛዝ ከማን የመጣው ስባል ከእግዚአብሔር ነው።
ትልቅቀት ስላላቀ ያው አንድ ሰው ካጠፋ ለምሳሌ ጦር ሰርቆ አንድ ሰው ከመጣበት ብትገለው ለምን ገደልኩ አለለው። ኢቨን እንኳን ከፖለቲካ ደረጃ ራሱ እያየን አይደለ? የአንድ ሀገር ጦርነት የሚካሄደው እርስ በርሳቸው ለዋላዊነት ለማስከበር ጦርነት ሊያውጁ ይችላል። እሱ ችግር የለው። ግን አልፎ አንተ መዋጋትን አልፎ ሌላ መጥቶ አንተ ተዋግተህ እያለ ሂዶ መጥቶ ሚስትህን የሚገለበት ሰው ቤት ተቀምጣላችሁ በጦርነት ያልወጡ ሰዎችን የሚገል ሰው በጣም ነው የሚቀልብ። ግን እሱ ምንድን ነው ያለው? ከተማሪቷን በእሳት አቃጥሉ ነው ያለው። አንተ ከተማሪቷን ከወረርክ በኋላ ካሸነፍካቸው በኋላ ምን ታደርጋለህ ማለት ነው? በእሳት ታገያለህ ማለት ነው። ንብረታቸውን እንዳለ እንስሳቱን እንዳለ በእሳት አቃጥሉ ነው ያለው። ስለዚህ አገርን ማቃጠል እያስተማር ያለው ባይብል ነው እንጂ ቁርአን አይደለም። በነገራችን ላይ ይህንን ነገር ስንናገር እኛ ችግርን ፈልገን አይደለም፣ ጠብን ፈልገን አይደለም። ሰላማዊ ሰዎች ነን አልሐምዱሊላህ። ግን የራሳቸውን ችግር ወደ አደባባይ እንድናወጣ አታድርጉን ነው። ተከባብረን ኑር። እናንተም ዝም ብሉ፣ እኛም ዝም እንበል። ግን እናንተ በነካካችሁ ቁጥር ከእናንተ የበለጠ ባይብልን እንዳነበብ ነው እንድታውቁ ፈልጋለሁ ነው። ገብቷል? 90% ክርስቲያን 90% ኢቨን ከ90% ክርስቲያን ባይብልን አያውቀውም፣ አያነቡትም። ምን እንደሆነ እንኳን አያውቅም እንዴ! አንዳንዱ ቤቶች እኮ አለ ኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ ቤቶች እኮ ባይብል ዘ ስኬር ማለት ስገባ እንዴ ፕሮቴስታንቶችን ጴንጤዎች እንዴ ነው ባይብል ዘሻል ነው የምትባለው? ኦርቶዶክስ ቤተሰቦች ውስጥ ማለት ነው። እርስ በርሳቸው እንኳን ባይብል ሲያነቡ አንድ ምናፍቂያ አንድ ጴንጤ እየተባበሉ የሚወነጃጀሉበት ባይብልን ስላነበበች። ባይብል ማንበብ እነሱ አያውቁትም፣ እንዴት እንደሚነበብ አያውቁም። በጣም በሚገርም ደረጃ አንዳንድ ልጆች እንደው ቁጥሩን ስለ በግዕዝ እኮ ነው ቁጥሩ የተቀመጠው፣ ቁጥሩን አላውቀውም ይላሉ። እንዳያነቡት ራሱ ቁጥሩን ራሱ በግዕዝ ነው ያደረጉባቸው፣ እንዳይረዱት አንቀጹን እዛው እንዳይጠይቁ ጽሁፉን እንዳለ በአማርኛ ያደርጉና ቁጥሩን በግዕዝ ያደርጋል። ስንቱ ክርስቲያን ነው ግዕዝን የሚያውቀው? የግዕዝ ቁጥርን የሚያውቀው አያውቀው። ስለዚህ ቁጥሩን በግዕዝ የሚያደርጉበት አንዱ ምንድን ነው? መሸወጃ ሊሸውዷቸው ነው። ቁጥሩን ዘው አንቀጹን ዘው እንዳይቀመጡ ለማድረግ መጠየቅ ወንጀል የሆነበት ታይም ነው እሱ ጋር ማለት ነው። ስለዚህ እኛ የምንነጋገረው እንከባበር ከሆነ እንከባበር። በውሸት ከመጣችሁ እኛ በእውነት እንመጣለን፣ በውሸት አንመጣም። ለምን? እውነቱ እኛ ጋር ያለው አልሐምዱሊላህ ጥርት ያለ ቁርአን አለን። ምንም የማይቀላቀልበት ሊቀላቀል ወደፊትም የማይቀላቀልበት በፊትም ያልተቀላቀለ ማለት ነው። ጥርት ያለ ቁርአን አለ። የበለጠ ደግሞ መታጠቂያ ከፈለገ የእነሱንም ባይብል ከእነሱ በላይ ማንበበ ነዋል፣ እርግጠኛውን የምናገረው ማለት ነው። ስለዚህ መከባበሩ የተሻለ ነው የምለው እኔ በዚህ ላይ ጨርሻለሁ። ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀቢቢ ባረከላሁ ፊክ። እና እዚህ ጋር የምትሰዳደቡ ልጆች፣ ውሸት ውሸት የምትሉ ልጆች መድረኩ ክፍት እናደርግላችሁ እና ገቡ። ሌላው ደግሞ አሁን የጠቀሳቸው ተብሎ ለእስራኤላኖች ናቸው የምትሉ ነገር አላችሁ። ቅድም የተናገርኩት ነገር ራሱ ነው የሚናገርላቸው። ሌላ የለም። አንደኛው ብሉይ ኪዳን ላይ የነበሩ ነገራቶች ክርስቶስ አልሻረም ነው። ሁለተኛው ደግሞ ተግብሩ ብሏል። እንኳን ራሱ በብሉይ ኪዳን የነበሩ ነገራቶች ላይ ክርስቶስ ተጠይቋል። በብሉይ ኪዳን በሙሴ ዘመን ዝሙት የሰራች ሴት ተቀጥቅጣ ትገደል ነበር፣ በአዲስ ኪዳን ምን ትደረግ ተብሎ ጥያቄ ተጠይቋል። በአዲስ ኪዳን ዘመን ክርስቶስ ሲጠይቅ ቀጥቅጣችሁ ግደሉ ነው ያለው። ሌላ አዲስ ነገር አላመጣም። ስለዚህ ለእስራኤላኖች ናቸው እስራኤላኖች ናቸው እንደዚህ የምትላል። ሌሎቹ ደግሞ ከእውቀት እና ወላዲተ ማርያም ወላዲተ ማርያም ምናልባት መግባት ከቻልሽ መድረኩ ክፍት ላድርግልሽ። ግቢ። በነገራችን ላይ ወደዚህ ሲያስገባሽ የጳውሎስን አስተምሮ ተቃውሞ ነው የሚያስገባው። ሴት በዝግታ ተኖር ብሎ ነው እንጂ በወንድ ላይ ልሰነጠል ወይም ልታስተምር አችልም ብሏል። ነገር ግን የጳውሎስን አስተምሮ እንተዋውና ገብቼ መነጋገር እፈልጋለሁ ካልሽ መድረኩን ክፍት እናድርገው። ማሜ እዚጋ እንደዘገ ልጨምርለት። ምናልባት የምትገባ ከሆነ መጽሐፈ ቀላሚንጦስ ምዕራፍ 14 ቁጥር 2 ላይ ሴት ልጅ የመጣላትን ዝም ብላ አሚን ብላ ነው የምትቀበል። ደካማ ፍጡር ነች፣ ዝም ብለሽ አሚን ብለሽ ተቀበይ ባል። መጽሐፈ ቀላሚንጦስን የምትቀበል ከሆነ የምንናገረውን ነገር ዝም ብላ አሚን ትበል። ምክንያቱም የማስተዋል አቅም እንደሌላት ነው የተናገረው። አይ የማስተዋል አቅም አለኝ እናገራለሁ፣ እኔ ዝም ብዬ አልቀበልም የምትል ከሆነ መጽሐፈ ቀላሚንጦስን መሰረዝ አለባት በህይወቷ ውስጥ። አልቀበልም ትበለንና ትግባ። አረ ምን መጽሐፈ ቀላሚንጦስ ብቻ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 7 ላይ እኮ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከምስቶቻቸው ጋራ በማስተዋል አብራችሁ ኑሩ ነው የምለው። ራሱ አንደኛ ጴጥሮስ ላይ ጳውሎስ ግልጽ አድርጎ ጽፏል። ደካማ ፍጥረት ናቸው ተብሏል። ሴቶች እኛ አይደለን የምንለው፣ ጳውሎስ ነው ያለው። ያም እንዳለው ነው። አንድን ጥያቄ መጠየቅ ከፈለገ ባሏን ትጠይቅ። እኛ ምን አገባን ነው የምንጠይቅ? እኛ እሷ ባል አይደለንም። ባይብል የሚነዘው ማወቅ የምትፈልግ ከሆነ በቤቷ ባሏን ትጠይቅ ነገር ነው። ልጅና ባልሽን ጠይቅ ማለት እንችላለን እኮ፣ ግን እኛ እናንፈልግም። ታዋቅ መማር ከፈለገች ገብታ ትማር። ሀቢቢ ምናልባት እሱን ትተነው ማለት ነው፣ ባሏን ጠይቅ የሚለው የጳውሎስን አስተምሮ ትተነው እኛ ለእነሱ እውነትን ለማድረስ ከእነሱ ጋር ብንነጋገር ችግር አለው ብዬ አላስብም። ግን እሱን እንተዋው እና ለመነጋገር ፈቃደኛ ከሆነ በኋላ ባሎች እንዳትል ብዬ ነው። ኖ ባሎች አትለንም፣ እርግጠኛ ነኝ ይህን እንደማትል ተስፋ አደርጋለሁ። ግን እሷ ባሏን ትጠይቅ የምለውን ትተነው ለመነጋገር ግን ፈቃደኛ ከሆነች፣ በንጹህ ህሊና በማስረጃ ለመነጋገር ፈቃደኛ ከሆነች
ችግር የለም መድረኩን ክፍት እናድርግላትና ገብተህ ተናገር። በነገራችን ላይ ቀደም እንዳለው ስለ ሴት ልጅ ያስቀመጠው ነገር ካነሳን እዚህ መድረክ ላይ ገብተሽ ለማነጋገር ፈቃድ የለሽም። እንደ ባይብሉ እኛ ሳንሆን የሚከለከለሽ እንደ ባይብሉ እንደ መጽሐፍ ቅዱሱ ከሄደን ጳውሎስ ብዙ ነገራቶችን ጽፏል ስለ ሴቶች። ምናልባት በክርስትና ቅዱሱ ጳውሎስ ብለሽ ትጠሪዋለሽ። ቅዱሱ ጳውሎስ ካልሽ ሚ አንዴ ይቅርታ እኔ ልወጣ ነው። በቃ መልካም ነው ጀመርላችኋለሁ። ኢንሻአላህ በሌላ ርዕስ በሌላ ሁኔታ እንገናኛለን። እስከዛው ሁላችሁንም ሰላም ብያለሁ። አደራ መጥፎ ነገር ተናግሬ ከሆነ አስቀይሚያችሁ ከሆነ አውፍ በሉኝ። መልካም ነገር ከተናገርኩ ወደ መልካም ልተሮ ነው የምለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ባረከላሁ ፊክ ሀቢቢ። ሰላም ወራህመቱላሂ ወበረካቱ። ስለዚህ ይህን ይመስላል። ምናልባት እዚህ ገብታችሁ ስትሳደቡ የነበራችሁ ለመሳቅ ሳልፈልግ በግድ እያሳቃችሁኝ ነው ራሱ ማለት ነው። እኔ ለመሳቅ አልፈለኩም ወላሂ ሀቂቀተን፣ ግን በግድ ነው አንዳንድ ነገራቶች ሳትወዱ ለመሳቅ ያስገድዷቸዋል ማለት ነው። ራሱ ወለተ ማርያም፣ ምናልባት መነጋገር እፈልጋለሁ ካልሽ መድረኩን ክፍት ላድርግልሽ እና ገቢ። ውሸት ነው ውሸት ነው ውሸት አይልም አይልም እያልሽ የነበረችው ምንድን ነው ማይለው? ናይ ግቢ። ባላችን ስትል ሰማሁ። ምንድን ነው ባላችን? ባላችን አይደለም ያልኩት፣ ባህላችን ሳይሆን ያልኩት ባሌ ነው እንዳትዬ ነው መፈራው። ስለዚህ ባይብሉ እንደሚያስቀምጠው የፈለገችን ነገር መጠየቅ ብትፈልግ ባሏን ትጠይቅ ነው የምለው ራሱ ማለት ነው። ስለዚህ ባይብል ያስቀምጠውን ግን ባሏን ትጠይቅ የሚለው እንተዋው እና ነይ ግቢ እና እኛንም ውሸት ነው ካልሽ የምጠይቂው ነገር ካለ መድረኩን ክፍት እናድርግልሽ ጠይቂ። ካልሆነም ደግሞ ያለውን ነገር ቀጢ እንጂ እኛ ይሄ ነገር ይሁን አላለም። ባሏን ጠይቅ የሚለው ጳውሎስ ነው ያለው። ባሏን ትጠይቅ ባለቤቷን ትጠይቅ ብሎ ያዘዘው እኔ አይደለሁም ያልኩት፣ ጳውሎስ ነው ያለው። ስለዚህ ይህንን ነገር መሰረት አድርገሽ ገብተሽ ማለት ይቻላል። ግን የመገንዘብ እጥረት እንዳለበት እናገራል። ሴቶች የመገንዘብ እጥረት አለባቸው ይላል ጳውሎስ። ደካማ ፍጥረት ናቸው ብሎ ተናግሯል። ራሱ ብዙ ነገራቶችን ጽፏል። ከደረቅ ሴት ጋራ ከምትኖር ከምድር አውሬዎችና ከአንበሳዎች ጋራ መኖር ይሻላልም እያለ ብዙ ነገር መጽሐፈ ሲራክ ላይ ኦርቶዶክስ አስቀምጧል። ግን ተው ራሱ ይህንን ትታ ነው አሁን ለመነጋገር ፈቃደኛ ኮንሽ ነይ ግቢና ተነጋገሪ። ካልሆንሽም ባጭሩ የቀረቡ ማረጃዎች አንቺ ተቀበልሻቸው አልተቀበልሻቸው ሌላ አይደለም ራሱ ማለት ነው። ምናልባትም ቅድም ያለውንም ከሆነ ኦሪት ዘዳግም ከምዕራፍ 22 ከቁጥር 20 እስከ 21 ያለውን ገብተሽ ብትመለከችው ድንግል ያልሆነች ሴት በሰርጓ ቀን እንድትገደል ነው ያዘው። በሰርጓ ምሽት ላይ ድንግል ያልሆነችው ድንግል ያልሆነውን ሁሉ ግደሉ ብሎ በኦሪት ዘዳግም ምዕራፍ 20 ከቁጥር 20 እስከ 21 ላይ ያለውን ብትመለከችው መግደል ነዟል። እኛ ልሳሉን የዋሸ ነው ሳታውቅ አትናገር። ሜዚ እሺ፣ ያላወቅ ነው ምንድን ነው ንገሪ። ናይ ግቢሽ መድረኩ ክፍት ላድርግልሽ እና ግቢ። ይኸው ግቢና እኛ ያላወቅ ነው ምንድን ነው ወይስ የዋሸ ነው? የዋሸ ነው ነገር ካለ እስኪ ግቢና ተናገሪ። ስለዚህ መድረኩን ክፍት ላድርግልሽ። ውሸት ነው ያልሽው ወይንም ሳታውቁ ነው የተናገራችሁት ካልሽ ነይ ግቢና በማስረጃ ንገሪ። የሌለ ነገር ከሆነ ይህንንም ከቻልሽ ደግሞ እዚህ ጋር ስክሪንሹት አድርገሽም ላክልን። ውሸት ነው ያልሽ ከሆነ መጽሐፉን እኛ የጠቀስነውን ቦታ ክፈችውና ውሸት ከሆነ እዚህ ላይ ስክሪንሹት አድርገሽ ላክልን። ከዛ በኋላ እንነጋገራለን ማለት ነው። በጣም አስቸጋሪ ነው። ለማንኛውም መጽሐፈ ሲራክን 9 ከቁጥር 5 ላይ ያለውንም እዛው ላይ ግቢና ተመልከችው። ምስጢርን ለሴት ልጅ እንዳታወጣ እንዳትነግራት ነው የሚለው ራሱ። ምስጢርህን እንዳታወጣብህ ለሴት ልብህን አትስጣት ይላል። ሴት ልጅ ምስጢር ታወጣለች ብሎ ነው የምናገረው። ባይብል ነው ያለው እኔ አይደለሁም። መጽሐፈ ሲራክ ላይ እንዳስቀመጡት ማለት ነው። ቀጥታ 9:5 ላይ እንዲሁም ምሳሌ 25 ከቁጥር 27 ላይ እንደዛው ከጠበኛ ሴት ጋራ በአንድ ቤት ከመቀመጥ በሰገነት ማዕዘን መቀመጥ ይሻላል ነው የሚለው ራሱ። እዛም ላይ ግቢና ተመልከችው ጥቅሶችን ከፈለግሽ። ውሸት ከሆነ ናይ ግቢና አስረጅን። አይ እንደዛ ሚ ነገር የለም አይገኝም ካልሽ ውሸት ከሆነ ናይ ግቢና አገኝ። ሀታ የሀጣት ምንጭ ነሽ እኮ ሴት ልጅ የሀጣት ምንጭ ናት ይላል። ሴት ኃጢአት የሚገኘው ከምንድን ነው? ከሴት ነው አይደለ? ባይብል እንዳስተማረን እኮ ሴት የኃጢአት ምንጭ ናት ነው የሚለው። ይሄንን ሸምሱ ኬዲር ውሸታም ከሆንክ ና ግባና አስረዳኝ፣ ና ግባና አስረዳኝ። ምናልባት ወንድ ከሆንክ ሀይ። እሺ እኔም ሀይ ብያለሁ። መነጋገር ከፈለጋችሁ ሜሴንጀር ላይ ደውሉ፣ ምልክት አድርጎልኝና ሜሴንጀር ላይ ደውሉ። መድረኩ ክፍት ነው ማለት ነው። በቤት አጠገብ ለውሃ ማፍሰሻ አታበጅለት፣ ለሴት የልብህን ምስጢር አታውጣለት ነው ያለው መጽሐፈ ሲራክ 25:24 ላይ። ለሴት ልጅ የልብ ምስጢር ማውጣትን አይፈቅድም ራሱ፣ ምስጢር መናገርን አይፈቅድም። ቢያንስ እንኳን ምስጢር የምትጠበቀው ባለቤት ናት፣ ሴት ልጅ ናት፣ ባለቤት ናት። ግን ምስጢር መናገር አይፈቅድም ራሱ መጽሐፈ ሲራክ ላይ እንዳስቀመጠው ማለት ነው። ሴት ልጅ በዚህ መልኩ ነው የሚያስቀምጠው። አሁን ይሄ ይቅር ቶፒኬ ስላልሆነ ብዙ መናገር አልፈልግም። ወለተ ማርያምም ሜዚ ሜዚም ሌሎቹ የምትሰዳደቡ ውሸት ነው የምትሉ ካላቸው ኖ ይቦ
ማድረኩ ክፍት ነው ሚዲያውም ፈረሱም ይሁን እኛም ከስተታችን መማር እንፈልጋለን ስተት የተናገረ ነገር ከሆነ ስተት የሌለ ነገር የሆነ ነገር ከሆነ ይሄው ግቡ ቀደም ያልኩትም ደካማ አይደለሁም የምትይ ነገር ከሆነ አንደኛ ጴጥሮስ 3:7 ላይ ሴቶች ደካማ ፍጥረት ናቸው ይላል ግቢና ይሄው ሞግጭ ስለዚህ ደካማ ፍጥረት አይደለሁም እኔ ጠንካራ ነኝ የምትይ ነገር ከሆነ ግቢ ውሸት ከሆነ ንገረኝ ሌላው ምንድነው ስለ ግድያ ያነሳ ነው አግባቸው አስገበኝ አስገባቸው ወዴት ላስገባቸው ደውል ይሄው ጉዳቹ እንዳይወጣ ክብረታን ጠብቅ ወይኔ ጉድ ይሄ የምን ጉድ እንደሚወጣብኝ ችግር የለም የኛን ጉዳውጭው የኛን ጉዳውጭው እኔ የሚወጣብኝ ጉዳይ የለኝም ራሱ የፈለክሽው ነገር ያው እዚሁ ራሱ ተቀሽልኝ የተቀሸው ጥቅስ እኔ ላምጣው ችግር የለም ጉዳችን የነሚወጣብን ጉዳችን ንገሪኝ እዚህ ላምጣልሽ ችግር የለም ከቻልሽም ደግሞ መድረክ አዘጋጅተሽ ጥሪኝ ችግር የለም እኛን ጉዳችን ለማውጣት ነገር ግን ቀደም እንዳልኩሽ ምናልባት እኛ ዋሽተናል ብለሽ ከሆነ ቀደም እንዳልኩሽ ዘዳግምም ላይ ድንግል ካልሆነ ይገደል ያለው ባይብሉ ነው ደካማ ፍጥረት ያለው ባይብሉ ነው የሃጣት ምንጭነት ያለው ባይብሉ ነው ምስጥራት ተስታት ያለው ባይብሉ ነው ከሴት ከመቀመጥ ከመጥፎ ሴት ጋራ ከመቀመጥ በመድረ ሰገነት መቀመጥ ይሻላል ያለው ባይብሉ ነው ከአውሬ ጋራ መቀመጥ የሚለው ባይብሉ ነው እኔ አላለም እኮ ማለት ይሄን ህግ ያወጣው እኔ ሳልሆን ባይብሉ ነው ካስፈለገ የት ቦታ አለቃልሽኝ አውጥቼ ሊዘረዘር እዚህ እኔ አንድ ባንድ አውጥቼ ሊዘረዘር አይ ካልሆነ ደግሞ ሌላው ለምን አስፈለገ ማሚ እስኪያስገበኝ አልহামዱሊላህ በሚነህኝ ነው የሚያለው ሙስሊም ወንድም ይመስልኝ ወገኛ ነሲት የጀሃነም ናት የሚለውን ቁርአን መሆኑን አያወቅም እንዴ አንድ አንቀጽ አምጪ ችግር የለም ሲት የጀሃነም ናት የሚል አንድ የቁርአን አንቀጽ አምጪና እዚህ ጋር ስክሪንሾት አድርገሽ ለጥፊ ወለተ ማርያም ለጥፊ አንድ ታንቀጽ ብቻ አንድ ታንቀጽ ይሄንን ውሸት ከየት እንዳመጣሽው ካራሱ ነግረሻለሁ የት ላይ ከምን ሐዲስ ላይ ይሄንን ቀንጥሮ እንዳወጡትና ምን ብሎ እንደተረጎሙት ራሱ ነግረሻለሁ ካስፈለገ ከቁርአን ብለሻል እስከምጭ ከቁርአን ኦሬዲ የባይብሉን አምነሻል ማለት ነው የባይብሉን እንታውና እስኪ ከቁርአን ሲት ልጅ ገሃነም ናት የሚለውን አምጭ ወዲህ ቢው ለጥፊው እንጠብቀሻለን ነው እዚሁ አፍጥኝው የተናገርሽውን ነገር ሳታፍርበት ቁርአኑ ስለይ ሲት ልጅ የገሃነም ናት የሚል ካለ አምጭ ቁጭት ይዞሽ የተናገርሽ ነገር ከሆነ ደሞ ቁጭት አይጠቅምም ቁጭት ይዞሽ የምትናገሪ ነገር ከሆነ ግን አይጠቅምሽ አስገበኝ ደውይልኝ ሜሴንጀር ላይ ፊለፊት አያስገባኝም ያስገባሽም ስለዚህ ደውይልኝ ሜሴንጀር ላይ ሰርች አድርገሽ አካውንቴን ምልክት ስጭኝና እኔ ልደውልልሽ ወረኛ ሲጀመር አንተ ቁርአንን አታውቅም እሺ አላውቅም ነይ አስረጅኝ አላውቅም ነይ አስረጅኝ ሰው እንደው የራሱን ሲነግሩት ስድብ ይጀምራል እኔ ያልተሳደብኩኝ ወይ ምን አላልኩኝ ወለተ ማርያም ሌሎችም ነው ሜሴንጀር ላይ መልእክት ስጭኝና ከዛ በኋላ እንገናኝ እንደውም አንድ ደግሞ አሲቀኝ ተረተረት እኮ አለ ሴት ልጅ ዝሙት ከፈጸመች ለዝሙት መፈተኛ ምን ማድረግ ነው ያለበት ትቢያ አዋራን በውሃ በጥብጣ ካህኑ እንዲያጠጣት ነው የዝሙት መፈተኛ እስከመጣለት ከፈለጋችሁ ገብቼ ላምባው ለዝሙት መፈተኛ አንድ ሴት ልጅ ዝሙት ሰርታለች አልተሰረችም አፈር በውሃ በጥብጣ ካህኑ ያንን አፈር በውሃ በጥብጦ እንዲያጠጣት ዝሙት የፈጸመች ከሆነ ሆዱ አይነፋፋል ጭኑ አይበሰብሳል ዝሙት ያልፈጸመች ነገር ከሆነ አር እንደው ባይብል ስንቱን ጉዳይ ሳይኛል ለማንኛውም እስኪ መግባት አመፈልክ ካለ ነው ግቡ ቀደም ያልሽው አምጪ ጥቅሱን ፖስቸው እየጠበቅኩሽ ነው እስኪ ከመጥፎ ሴት ጋራ መቀመጥ የሚለው የት ላይ ነው ያለው ከመጥፎ ሴት ጋራ መቀመጥ የሚለው እሺ ጥሩ ታብቀኝ መጽሐፈ ሥራክ ምዕራፍ 5 ከቁጥር 16 ላይ ኦርቶዶክስ 80 አህዱ ባይብል ላይ ኦርቶዶክስ 80 አህዱ ባይብል ላይ 25 ከቁጥር 16 ላይ ከደረክ ሴት ጋራ ከመጥኖር ከምድር አውሬዎች ከአንበሳዎች ጋራ ማኖር ይሻላል ይላል ተግባባን እዛው ላይ ራሱ መጽሐፈ ሥራክ ምዕራፍ 42 ከቁጥር 9ም ላይ እዛው ላይ ሴት ልጅ ለአባቷ የተሰወረች ቁርጥማት ናት እሷን ማሰብ እንቅልፍ ያሳጣል ይላል የአባት ቁርጥማት ናት ያለው ሴትን ልጅ ነው ራሱ መጽሐፈ ሥራክ ብዙ ጉድ አለው በነገራችን ላይ ብዙ ጉድ አለው እዛ ውስጥ ላይ ሴትን ልጅ እንዴት አድርጎ እንዳስቀመጣት አላውቅም ከሴት ቸርነት እኮ የወንድ ንፉግነት ይሻላል እንደ ባይብል አንድ ንፉግ ወንድ
ቸር ከሆነች ከጥሩ ሴት ጋር ይሻላታል እንደ ባይብል። እኔ ሳሎም ምለው ባይብል ነው ይሄንን ያስቀመጠው። ስለዚህ ምናልባት ሴቶች አትናደዱ፣ ክርስቲያን ሴቶች አትናደዱ። እኔ ባይብል ላይ ያለውን አስቀምጣለሁ፣ አልጨምርም፣ አልቀንስም፣ አላብራራም። እንደውም ጠቅሼ ዝም እለዋለሁ። ጊቡና አንብቡልን ከቻላችሁ። መጽሐፈ ሰራክ ከያዛቸው ጉድ እኮ አንዱ ይሄ ነው ራሱ። ከሴት ቸርነት የወንድ ንፉግነት ይሻላል ብሎ ያስቀመጠው መጽሐፈ ሰራክ ምዕራፍ 42 ከቁጥር 14 ላይ የወንድ ንፉግ ከሴት ቸርነት ይሻላል። ይህ ግልጽ ነው አይደለም? የምትይ ነገር ከሆነ ናይ ግቢ። ቅድም ያልሽውን የቁርአን አንቀጽ ለምን አላመጣሽውም? እየጠበኩት ነበር እስካሁን። ፖስቼው እስኪ ፖስቼው። እኔ እኮ እየጠቀስኩ ነው ባይብል ላይ ያለውን ነገር ላይ፣ አንቺ ቁርአን ላይ ያለውን ፖስቼው። ከፖስቼው ምንም ችግር የለም። መጽሐፈ ሲራክ ምዕራፍ እስከ ቁጥር 23ም ላይ ቅድም ያልኩት ራሱ ቁጭ ብሎልሻል፣ እዛው ላይ ተቀምጦልሽ ታገኘዋለሽ። ጥንቱንም አጣት ከሴት ተገኘች፣ ስለ እርሷም ሁላችንም እንሞታለን አለ። ሁላችንም የምንሞተው በምንድን ነው? ሴት ልጅ ባመጠችው ኃጢአት ምክንያት ነው ይላል። ይህንን መሰረት አድርጎ ያመጡት ደግሞ ሀዋን ነው። ሀዋ አለይሂ ሰላም የመጀመሪያውን ቅጠል በልታ ለአዳም አስበላችው ብሎ ኃጢአት የተገኘው ከሴት ነው ይላል። ለዚህ ነው ሴት የኃጢአት ምንጭ ናት ብሎ ያስቀመጠው። ጥንቱንም ኃጢአት ከሴት ተገኘ፣ ስለ እርሷም ሁላችንም እንሞታለን ይላል። ስለዚህ ይህንንም ካስፈለገ መቀመጥ ምናልባት መጽሐፈ ምሳሌ 25 ከቁጥር 27 ላይ ያለውንም ገብታችሁ ተመልከቱት ካልተሳሳትኩኝ። እዚህ ላይ ግን እኔ ባይብል እንትን ገብቼ አልተመለከትኩም፣ በጽሁፍ ነው እጄ ላይ ያለው። ግቡና ተመልከቱት። ከጠበኛ ሴት ጋራ በአንድ ቤት ከመቀመጥ በሰገነት ማዕዘን መቀመጥ ይሻላል ብሎ ባይብል ነው ቁጭ ያደረገልህ። ስለዚህ ይህን ነው። የቁርአኑ አንቀጽ ግን ማምጣት አልቻለችም፣ የት እንደሄደች አላውቅም። ሴቶች ጉዳችሁን እዩ። በገነት ሱራ 25 እሺ፣ በገነት ሱራ 25 ሰራ 2 25 ምን ይላል? አምጪና ፖስችልና አንብብልንም አስረጅንም ምን ይላል? ወይኔ ቅም እንዲያረጋል ማለት ነው። ፖስችልን፣ አምጪና ፖስችልን፣ ቶሎ በይ። ሴቶች የገሃነም ናቸው የሚለውን ፖስት አምጪና ፖስችልን። አበደን አታመጣውም። ወለተ ማርያም ሁለተኛ ብትፈጠር ወይንም ደግሞ ሁለተኛ እሷ ብትጨምር የአሁኑ የቁርአን አንቀጽ አታመጣውም። ቁርአን ውስጥ ላይ አታገኘውም። ሴት ልጅ የገሃነም ናት የሚል አንድም አንቀጽ የለም። ሰዎች የገሃነም የሆኑት ከሰራቸው ነው። መልካምን የሰራ ያመነ የገነት ነው፣ ያላመነ እንደ ክርስቲያኖች እንደ ነሳራዎች አሻራኪ ሙሽሪክ የሆኖች ደግሞ የገሃነም ናቸው። ወንድም ይሁን ሴት በጾታ አይደለም ገነትን የምናገኘት። ገነት የምትገኘው በጾታ በወንድነት በሴትነት አይደለም፣ በመልካም ስራ ነው። የራስን የሙሐመድን ተረት ተረት ተነብም። አቤት ስድቡ። ለማንኛውም ኢንሻአላህ በዚህ ጨርሰናል። በሌላ ጊዜ እንገናኛለን። መግባት የሚችል ካለ ላስገባው፣ ከሌለም ደግሞ የስልጣናችሁን ጥቅስ ውሸት ነው ብላችሁ መሞገት አትችሉም። እርግጠኛ ነኝ ውሸት ነው ብላችሁ ማናችሁ መሞገት አትችሉም። መሞገት እንደማትችሉ ደግሞ እርግጠኛ ነኝ። ባይብል ላይ የተቀመጠ ነገር ስለሆነ ማብራሪያው እንኳን አያስፈልገውም፣ ተጽፎ ቁጭ ብሏል። ለምን አታስገባኝም? ማህሌት አለሙ ደወለልኝ አልኩ፣ አያስገባኝም። ከፈለክ ስልክ ቀይሬ መጥቼ ላስገባ እችላለሁ፣ ፍሬንድ አድርገኝ ማግባት ከፈለክ። አሁን ግን በዚህ ስልክ ላገባ አልችልም አልኩ። ስለዚህ በዚህ ስልክ ላገባ አልችልም። ሚሴንጀር ላይ አካውንቴን የግል አካውንቴን ሰርች አድርግና ምልክት ስጠኝ፣ እኔ ልደውልልህ። አረ እባክህ እባክህ። እሺ እኔና አብ አንድ ነን ይለኛል ተዝጋዬ መጡ። ምኑ ነው እኔና አብ አንድ ነን ያለው? ለምኑ ነው ይህን መረጃ የጠቀስከልኝ? እኔ እኮ ክርስቶስ አምላክ ነው ወይስ አይደለም ብዬ አልጠየቅኩም። እኔና አብ አንድ ነን ትለኛለህ? እኔ እኮ ስለ ሴቶች ነው አሁን ስለ ግድያው ስለ ጠቡ ነው እያወራ ያለሁት እንጂ እኔና አብ አንድ ነን ብሏል አያድ አላለም። ገና አልገባሁበትም። በዚህ ሌላ ጊዜ እንገናኝ። ተዋህዶ የስድብ ታንኳ ናት እንዴ? ኦኬ። ነቢዩ ሙሐመድ ሴትን ልጅ ከነ ህይወቷ የሚቀበር ጀዝባ አይደል እንዴ? ሱብሃንአላህ። እነሱ አልቀበሩም። አንተ እንደፈለግ ብትዋሽ እንደዚህ አይነት ቆሻሻ ነገርን ከመናገር ተቆጠብ። ህሊናዬ ማለት ነው ይውቀሰ፣ ካልሆነ በብሎክ አስተናግዳለሁ። በፈጣሪ ላይ በነቢያቶች ላይ እንዲህ ድንበር የምታልፍ ነገር ከሆነ በብሎክ አስተናግዳለሁ። ሌላ ሰብ ሁሉ ስድብ ሁሉ ይታገሳለሁ። ሌላ ስድብ ሁሉ ይታገሳለሁ። እኔን የፈለግ ነገር ብለህ ብትሰድበኝ ይታገሳለሁ።
በአምላክ ላይ በነቢያቶች ላይ ድንበር ስታልፍ ግን በሃይማኖት ላይ ድንበር ስታልፍ አስተናግዳለሁ። ራሱ እንዲህ አይነት ሰው መከታተልም አልፈልግም። ምክንያቱም ነቢያቶችን ማንቋሸሽ ባይብል ላይ ያለ ነገር ነው። በእስልምና ነቢያቶች ክብር ናቸው፣ ክቡር ናቸው፣ ራሱ ይከበራሉ። አንድ ነቢይ የሚሳደብ ሰው በእስልምና አያችሁ ይመጣና እንዳገኘው ይናገራል ማለት ነው። ራሱ የለም እኮ በነቢያቶች ነቢያቶች ምንም ተደርጎ አይቆጠሩም። ስለዚህ ባጭሩ ይሄን ይመስላል። ነቢያቶችን ከመሳደብ ተቆጠብ፣ አምላክን ከመሳደብ ተቆጠብ። ሌሎችን እንደፈለክ መሳደብ ትችላለህ። ነቢያቶች ዝሙታሞች ናቸው፣ ሰካራሞች ናቸው ብለን አናምንም። እኛ ነቢያቶች ከእንደዚህ አይነት ወንጀል የጠሩ ናቸው ብለን ነው የምናምነው። ከከባድ ወንጀሎች ከእንደዚህ አይነት ከከባባድ ወንጀሎች የጠሩ ናቸው ብለን ነው የምናምነው። መሀሌት በግል አካውንቴ በኢንቦክስ በዚህኛው በፔጁ ኢንቦክስ ሳይሆን በግል አካውንት ተመሳሳይ አካውንት አለ። እዛ ላይ ግባና እንትን አድርግልኝ፣ ምልክት ስጠኝ፣ እኔ እደውልልሃለሁ። ችግር የለም። በመጀመሪያ ደረጃ ቁርአን ይወቅ፣ ስለ መሐመድ ታሪክም ይወቅ። ችግር የለም። ና ቁርአን ያላወቁት ነገር ካለ አንተ ጨምረህ አሳውቀኝ። ባወቁት አውቃለሁ፣ ያላወቁትን ደግሞ አንተ መታወቀው ካለ ና ግባና አሳውቀኝ። እኔ አንተን ለም በመጀመሪያ ደረጃ ባይብል ወቁ እኮ አላልኩም። ና ግባ፣ ስለ ቁርአንም ካወቅ ተናገር፣ ችግር የለም። የሚከለክለ ነገር የለም። የቁጭት ንግግራቶችን አትናገር ራሱ፣ የጥላቻ የስሜት የቁጭት ንግግራቶችን አትናገር ራሱ ማለት ነው። ማህሌት በግል አካውንቴ ምልክት ስጪኝ ብዬሻለሁ። በግል አካውንቴ ኦኬ፣ ማህሌት አለም፣ ቆይ ልደውልልሽ። እኔ ፍሬንድ ላድርግና ልደውልልሽ። ማንሳት የምትችው ነገር ከሆነ ፕሮፋይልሽ እኔ ጋር አይታይኝም። ፕሮፋይልሽ ምንድን ነው? ራሱ ብዙ ማህሌቶች አሉ። ማህሌት አለሙ አይመጣልኝም ቶሎ። ሰላም ወራህመቱላሂ ወበረካቱሁ። ማህሌት ከላይ ፕሮፋይልሽ አይታየኝም፣ ለእኔ ፕሮፋይል አይታየኝም። ብዙ ማህሌቶች አሉ ግን ላገኘሽ አልቻልኩም። ብዙ ማህሌቶች አሉ ግን ከላይ ፕሮፋይልሽ አይታየኝም። ለእኔ ፕሮፋይልሽ ስለማይታየኝ ግቢና ከዛ በኋላ ምልክት ስጭኝ።
ሊታለሙ ለእኔ እስካሁን ሊመጣልኝ አልቻለም። ያው ሰርች አድርገሽ እኔም ወዲያው ታገኘዋለሽ ራሱ። ከዚሁ ተመሳሳይ ኒክኔም በግል አካውንቴ መናገር ቻለሽ። እስካሁንም ብዙ ሰዎች ሲገቡ ነበሩ። አንቺ ግን ሊመጣልኝ አልቻለም። ራሱ ሰርች ሳረገሽ እንኳ ራሱ ፕሮፋይልሽ አይመጣልኝም። እዚህ ላይ ፕሮፋይልሽ አይታይም። ይሄ ባዶ ፕሮፋይል ያንቺው ነው ማለት? ባዶ ፕሮፋይል ያንቺው ነው ይሄኛው? ለእኔም እንደዚህ ባዶ ፕሮፋይል ሆኖ ነው የመጣልኝ። ከቻልሽ አውበኝ። ይሄ ባዶ ፕሮፋይል ያንቺ ነው? ከቻልሽ አውበኝና እኔ ልደውልልሽ። ሁለት ማህሌቶች አሉ። አንድ ቢጫ ፕሮፋይል ያደረገው ማህሌት፣ አንተ የግል አካውንቴን ሰርች አድርገውና ምልክት ስጠኝ። ስለዚህ በዚህ ጨርሻለሁ። እስካሁንም ከውስጥ የመጣልኝ ማንም የለም በግል አካውንቴ። ከቻልክ ሰርች አድርገህ ከመጣልህ ምንም ችግር የለም። ካልመጣልህም በዚህ ጨርሻለሁ። እንሻላ ታይሙም የሄደ ስለሆነ 12 ሰዓት ሊሆን እኛ ጋር። ከፈለክ ማህሌት ፍሬንድ አድርገኝና በግል አናገረኝ። ነገ ከነገ ወዲያ ክፍት ክፍለ ጊዜ ካለኝ ሌላ ቶፒክ ስላለኝ በዛ ጊዜ እንገናኛለን። ለዛሬ በዚህ ጨርሻለሁ። ለቀጣይ ወገናችን ዘላለማዊት ጋር እንሻላ ወይ ነገ ከነጎዳ ፕሮግራም እንኖረናል። ባለፈው በገባንበት ፕሮግራም ላይ ከእሷ በገባን ታይሚ ላይ ልታሳውቀኝ ትችላለህ ማለት ነው። ስለዚህ ይህንን ይመስላል ለዛሬ በዚህ ልቋጨላችሁ ማለት ነው። እንሻላ ምናልባት ፍቃደኛ የሆንክ ከሆነ ሜሴንጀር ላይ አናገረኝ። የግል አካውንትን ሰርች አድርገህ ወይ ደውልልኝ ወይ ምልክት ስጠኝ፣ እኔ እደውልልሃለሁ ማለት ነው ራሱ። ይህን ይመስላል። ሌላም ማህዋህል እንትና መራሱ ወለተ ማርያም መራሱ ውሸት ውሸት እያልሽ ነበር። እኛ ውሸት ይዞ ላይ እንደሆነ አውጭ እናሳየን። ስለዚህ ይህን ይመስላሉ። አሁንም የገበች ሙስሊሞች አራጆች ትላለች። ይህ ፖለቲካ መሰለች እንዴ? በማስረጃ መነጋገር ነው ዋናው ነገር። ላይ በማስረጃ ለመነጋገር ፈቃደኛ ኮንሽ ማስረጃሽን ይዘሽ መግራት ትችያለሽ። ካልሆነ ግን ይህን ይመስላል ማለት ነው። እንሻላ በዚህ ልጨረሻላችሁ። ሁላችሁም ባላችሁበት ሙስሊም እንደመናቶች አላህ ያጠበቃችሁ። እንደው ክርስቲያን ወገኖቻችንም ሁላችሁንም ሰላማችሁ እመኛለሁ። በዚህ ልለያችሁ። ምናልባት በንግግር ያስቀየምኳችሁ ነገር ካለ ሁላችሁም አፎታችሁን እጠይቃለሁ ማለት ነው። እንሻላ በዚህ ልለያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰብስክራይብ ልቦት ዩ ልቦት ዩ ዘዛከላሁ ኸይር።